በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን የእግዚአብሔር ቤተሰቦች እንደምናላቸው አሚን የአምላካችን የእግዚአብሔር ስም ከአጽናፍ እስከ ጽናፍ ከፀሐይ መጫ እስከ መጥለቂያ በፍጥረት አንድ በትሉ የተመሰግነ የተመሰገነ ይሆን እነሆ ዛሬ የጥምቀት በዓል ነው እጅግ በጣም ደስ ይላል ነገ ጥምቀት ነው ዛሬ ደግሞ ከተራ ነው መቼም ሁላችሁም ታቦት እየሸኛችሁን ያላችሁት ወይም ደግሞ ታቦት ለመሸኘት እየተዘጋጃችሁ ነው ማታም የምታዳምጡ ብዙዎቻችሁ ኢትዮጵያ ውስጥ ወይም በመላው ዓለም ያላችሁ የነጋላችሁ የመሸላችሁ ሁላችሁም እንደየወቅቱ እንደየጊዜው የራሳችሁን የሆነ ሃይማኖታዊ ስርዓት እየፈጸማችሁ እንደሆነ ተስፋ አደርጋለሁ በዚህ አጋጣሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብዬ በድጋሚ ከባለፈው ገጠመኝ ጋር አብሬ ሰላምታይን አቀርባለሁ እንግዲህ ሰሞኑን የበለጠ ብዙ ስራ ስለሚበዛባችሁ እኛም ሁላችንም በበዓላት ስለምንወጠር የጥር ወር የሰርግ ጊዜ ነው የበዓላት ጊዜ ነው እንዲሁም ደግሞ የተለያዩ ነገሮችን የምናደረግበት ቤት ውስጥ ቤት ዘመድ ተጠርቶ የምንበላበት የምንጠጣበት በጾም ምክንያት ሁላችንም ተደብቀን ነበር አሁን ደግሞ ሲፈሰግ አብረን ቤተሰብ ተሰባስበን እንበላለን እንጠጣለን ሁሉ ነገር በመጠኑ መሆን እንዳለበት ሆኖ ማለት ነው አሁን ደግሞ ከፊታችን ደግሞ የነነዌ አለች ከዛ የአብይ ጾም አለ እሱ ላይ እንግዲህ መበርታት አለብን ከበድ ያለ ነገር ነው እንግዲህ ያየኸውን ተናገር ከላችሁኝ ከዚህ በፊት የዛሬ አምስት ቀን ያየሁት ምንድን ነው ከፊታችን ያለው ወር ይመስለኛል ወሩ የተጻፈ ግርግዳ ላይ የተጻፈ ነገር ነው ሁሉም አንድ ግር ጫማ እርጎ ነው ሲሄድ ያየሁት እና አንድ ግር ጫማ ምን ማለት እንደሆነ ሁላችሁም ከስር መተርጎም ትችላላችሁ ይሄ ነው ብዬ መናገርባ አልችልም እኔ በሚቀጥለው ገጠመኝ ላይ ነው ሁሉም ከተማ ውስጥ ያለው ሰው በሙሉ አንድ እግር ጫማ አድርጎ ነው ያየሁትና ምን ማለት እንደሆነ ራሳችሁ ውስጥ ከስር እንዲ ህል ጠይቃችሁ ግምታችሁም ወይም ደግሞ ከመጽሐፍ ቅዱስ ማንጻር ለመፍታት የምትሞክሩ ወንድም እናቶች ካላችሁ እስቲ ነገር አስፈቱ ወይም ፍቱ እና ሁሉም ሰው አንድ ግርጫማ አርጎን ያየሁት ትንሽ ያው ያስፈራል ግን ያም ሆኖ ምን እንደሆነ ትርጉሙ ብናቀው ደስ ይለኛል እኔ ይሄ ነው ትርጉሙ ብዬ ከመናገር ይልቅ አገራዊ የሆነ ነገር ያየው ይመስለኛል እንግዲህ አንድ ግርጫማ በጣም ከባድ ነው አንዳንድ ቀን እንግዲህ ህልም እርስ በርስ ብንፈታታ ነው የሚሻለው ይሄ ይመስለኛል ከምንል በትክክለኛው መንገድ እናቶችና አባቶችን በተለይ ካህናት አባቶችን ጠይቃችሁ ምን ማለት እንደሆነ ብንነጋገርበት ደስ ይለኛል ካህናት አባቶቻችንን ያቆይልን በተለይ ንጹሀን አባቶቻችንን በትክክል ንሳችንን ተቀብለው ቀኖናችንን ሰተውን ያለምንም ሳንቲም ያለምንም ምንም አይነት ጥያቄ ሳያበዙ የእንስሳ ልጆቻቸውን ለገነት መንግስት ለማብቃት ቁርጠኛ ውሳኔ የወሰኑ አባቶቻችን እድሜ ያስረዝምልን ዛሬ የምነጋገርበት የትምህርታችን ወይም ደግሞ የምንነጋግርበት የገጠመኛችን ዋና ርዕስ እግዚአብሔር አይረሳም የሚል ሀሳብ አለው እግዚአብሔር እውነትም አይረሳም ሌላው ደግሞ ጎን ለጎን እንድታዩልኝ የሚፈልገው ነገር ይህንን ገጠመኝ ስትሰሙ ብዙዎቻችሁ ግፍ ያደረጋችሁ ሰዎች መተት ያደረጋችሁ ሰዎች የተለያየ ነገር መጥፎ ነገር ያደርጋችሁ ሰዎች በደንብ እንድታዳምጡ ትፈልጋለሁ መተት አድርገውብኛል ብላችሁ የምታስቡም ሰዎች ካላችሁ የተደረገባችሁ ደግሞ ይህንን ትምህርት ለእነዚህ ሰዎች ለአድራጊዎች እንደምንም ብላችሁ ለማሰማት ሞክሩ መቼም ቢሆን እግዚአብሔር እንደሚበቀል እግዚአብሔር በቀለኛ አምላክ ነው ይላል መጽሐፍ ቅዱስ እግዚአብሔር ይበቀላል ሲበቀል ደግሞ ዝም ብሎ አለ የሚበቀለው ቤተሰቦች እጅግ አስተምሮ ነው የሚበቀለው እኛ መበቀል አልተፈቀደልንም መጽሐፍ ቅዱስ ስለ በቀል የሚነግረን ቃል አለ ብዙዎቻችሁ እገሬን መበቀል እፈልጋለሁ ብላችሁ በጣም ረጅም አመት አድፍጣችሁ ከንፈር ነግሳችሁ ጥይት አጉርሳችሁ የተለያየ ነገር የተተኳኮሳችሁ ሰዎች አላችሁ ማጅራት የደፋችሁ ትኖራላችሁ ወየው ልጄ ወይም አባዬ አባዬ ወይም ማየማየ ተብሎ ሲለቀስ ደስ ብሏችሁ አንጀታችሁ ርሶ የታባተ ሰራሁላት ያላችሁ ወይም ደግሞ ተጫወትኩባቸው እና ማን ሞቶ ማን ይቀራል ያላችሁ በጣም ብዙ ወንድም ምናቶች አላችሁ ግን የአንዲት ሰከንድ ደስታ ወይም ደግሞ የዘላለም ስቃይ እንዳተረፋችሁ ልታውቁት ይገባል የሚበቀል ማን ነው እግዚአብሔር ነው ቤተሰቦች እግዚአብሔር ይበቀላል የሚል ትምህርት ነው ዛሬ የምናየው እስቲ ምንድን ነው ትምህርት ውስጥ ያለው ጉልበት የትምህርቱ ጉልበት ምንድን ነው የሚለውን ነገር በደንብ እናየዋለን ሁለት ጓደኛ ማቾች ናቸው የሴት ጓደኛ ማቾች ሁለቱም ሴቶች ናቸው ትምህርት ቤት ጊዜ ጀምሮ እስከ ወጣትነት ወይም ደግሞ እስከ ጉር ጊዜ ድረስ አብረው ነው ያደጉት ከዛ ግን እናትና እናት ተጣልተው ስለነበረ የልጆቹ እናትና እናት ወይም ቤተሰብና ቤተሰብ አጠቃላይ ተጣልተው ነበር ያልተጣሉት እነዚህ ሁለቱ ልጆች ብቻ ናቸው ግን ሁልጊዜ እናት ምንትላት ነበረ ለዚች ለጓደኛዋ ይቺ ልጅ አትመኛት ትላታለች እቺ አትመኛት የጠላት የልጅ ስለሆነች ተከታታያት ነው ምትላት ይቺኛዋ ደግሞ ምንትላለች እማዬ ምን ሆነች ነው ምንድ ይሄን ያክል እንደዚህ አትጣራጠሪ ጓደኝ ነች ምን ታደረገኛለች እናንተ የተጣላችሁ እንደሆነ እኛ መጣለት አለብን በቃ ይሄ ነው መልሷ ይህችኛ ደግሞ በእድሜ ማነው በቅላት ሰድላችሁ የቀዩዋ እናት ቀዩዋ ልጅ እናት በጣም አደገኛና በሰፈር ውስጥ የታወቀች ነገረኛ ተንኮለኛ ሴት ሆነች እንግዲህ እናት ናቸው ቅድም ያልኳችሁን የተናገሩት የጠይሟ እናት ምናሉ እቺ ልጅ አትመኛት የጠላቴ ልጅ ስለሆነች አትመኛት ይሆን ነገር ታረግሻለች ብላ ትናገራለች በአንድ በኩል ስታዩት ልጆቹ ምንም የሚያውቁት ነገር የለም ግን በግድ ደግሞ እናትና እናት ወይም ጎረቤትና ጎረቤት በተጣሉት ጸብ ወደ ልጆች እንዴት እንደሚዳረስ እንድታውቁ ነው የምፈልገው ልጆች ላይ ይደርሳል የቀዩዋ ልጅ እናት ደግሞ ምን አለች ይችኛዋን ደብተሯን አምጭልኝ እርሳሷን አምጭልኝ እስክሪብቷን አምጭልኝ እዚህ መታ ስራ እንድትሰራ ልጅያት እያለች የዚችን ልጅ ህይወቷን እድሏን በሙሉ ወሰደችባት አስተውሉ ተጣልተዋል ጎረቤትና ጎረቤት ተጣልተው ግን ሰላም የነበሩት ልጆች ናቸው ልጆቹንም ያጣሉት ማን ናቸው እነዚህ የተጣሉት ሰዎች ናቸው እንድትይዙልኝ የምፈልገው ሁለት ነጥብ አለ እኔ እያስተላለፍክ ያለሁት መልእክት ጎረቤትና ጎረቤት ሲጣሉ ልጆች ሲፋቀሩ ውስጡ ሌላ ችግር ይፈጥራል እያልኩ አደለም ያለሁት የተፋቀሩትንም ልጆች ጭምር የሚያጣላ መንፈስ እንዳለ እንድታውቁ ነው የምፈልገው አንደኛ ሁለተኛ ነገር ደግሞ በጎረቤት ላይ ቅራኔ ለመፍጠር የማስተምረው ወይም ደግሞ የምናገረው ትምህርት እንዳልሆነ እንድትረዱልኝ ይፈልጋለሁ ቅራኔ ለመፍጠር አይደለም ግን በጥንቃቄ ልጆቻችሁን ወደ ጎርቤት ሸኙ ቅባ ቅዱስም ቀብታችሁም ቢሆን ማንኛውም ነገር አርጋችሁ ልጆቻችሁን ሸኙ የሚል አስተምህሮን ያለው ማለት ነው ምንም እንኳን እኔ ተጣልቻለሁ ከገሊት ጋር ግን ልጄ መጣት የለባትም ብላችሁ የደግ ሀሳብ ያሰባችሁ ጎረቤቶችን ነው ይህን ነገር የምናገረው ደግ ሀሳብ ያሰባችሁ ጎረቤቶችን ክፋ ሀሳብ ያሰባችሁ ጎረቤቶች ደግሞ ልክ ስትጣሉ አርፈሽ ተቀመጭ በ ከሁን ዛ ቤት እንዳትጂ ብላችሁ የምትሉ ደግሞ ጥሩ አላረጋችሁም ለምን ልጆቻችሁ ስግደት ጾም ጸሎት የሚያውቁ ከሆነ በትክክል እዛ ቤት ሄደው የሚደረገውን ነገር መናገርም አለባቸው መመስከርም አለባቸው ውጤቱን መታየት አለበት በእርግጥ ልጆችን ሰብሰብ አድርጎ መቀመጥ ጥሩ ነው ግን ሰብሰብ አድርጎ የሚቀመጠው ልጆች እርስ በርስ እንዲጣሉና እንዲቃረኑ አለም እነሱ ሲጫወቱ ናንቺ ብሎ ከልጅ ጠርቶ አስገብቶ መለያየት መነጣጠል ሳይሆን በሆነ ባለሆነው እዛ ቤት ልጅቷ መለስ መለስ እንዳትል በትምህርት የሚገናኙ ከሆነ በትምህርት ቤት ይገናኙ በጨዋታ የሚገናኙ ከሆነ በጨዋታ ይገናኙ የእናንተ ልጅ ጎረቤት የጎረቤት ልጅ እናንተ ቤት ገብቶ መጫወት እንኳ ቢቀር ምንም ችግር የለውም እሱ ምክንያቱም ፀብ ስለሆነ እናት ወይም እናት ወይም እናትናባት ደስ ላይላቸው ይችላል በዚህ አልፈርድም በጣም ጥንቃቄ ስለሚያስፈልገው ማለት ነው ግን የዋህና ደግ ሆኖ ጸሎትን ለልጆች አስተምሮ መጠቃት ይሻላል ክፉ ሆኖ ከመጠቃት ምንድነው የተደረገው ሁለቱ ልጆች እንዲጣሉ ነው የተደረገው የምታጣለዋ ግን የቀዩ ልጅ እናት ናቸው የቀዩዋ ልጅ እናት ታጣላለች ደብተሯን አምጭ ትላታለች በተለይ በተለይ ሙሉ በሙሉ እውቀቷን እድሏን ለመውሰድ ነው የምትፈልገው የልጅቷን እውቀት ግን ልጅቷ የባሰች መጀመሪያም የሚወሰድበት ነገር የለም ግን እድል አላት እድል አላት ጠንቋዩ ሲነግራት ምንድን ያለው ልጅቷ እድል ስላላት እድሏን መውሰድ ትች እውቀት ባይኖራትም ግንባር አላት ተደማጭነት አላት እንዲሁም ደግሞ ፈገግታ አላት ደመግቡነች ወይም ደግሞ አይን ውስጥ የምትገባ ልጅ ናት ጠይማ ልጅ ማለት ነው እና ጠንቋዩ ይሄን ነገር የተናገረው ስለዚህ እነዚህ ነገሮች መውሰድ ትችላለች ልተባሉ ለዚችኛዋ አስቡት በመንፈስ ሀይል ማለት ነው ይሄ ከሆነ በኋላ ልጅቷ አመዳ መሆነች ከመቼ ጊዜ በኋላ ሚለው በኋላ መጣበታለሁ እቺ ጠይማለች አመዳ መሆነች ማበጠር አትችልም አትፈልግም ጨበሪያ መሆነች በሰፈር ውስጥ እቤት ውስጥ ራሱ ምንም በቃ እቃ የወደቀ ቃ ማቅናት አቃታት ተፈንግሎ ካየች አታነሳውም ተበላሽቶ ካየች አታቃናውም ምንም ነገር የምታደረግ ደንባራ ሆነች ግትር ሆነች ባህሪ ለባህሪ ተወራረሱ ማለት ነው እናቷን የምታደርቅበት ባህሪ የዛችኛ ባህሪ ዚችኛ ላይ መጣ የዚች ባህሪ ደግሞ እዛችኛ ላይ ሄደ ማለት ነው የልጆች ባህሪ ተገላበጠ እና እናት ከጊዜ በኋላ ልጇን አስተውላ ስትመለከታት ይሄ ነገር ጥሩ አይደለም ከዚች ጋር ከገጠምሽ በኋላ የመጣ ባህሪ ነው ምንድን ነው የምታረጊ ያለ ስትላት እማ የምን አረኩ ምንም አላረኩም እስቲ ምን አርጌ ትልሽ አለች አለቻት የዚች ምን ትለኛለች ምንም አትለኝም እስ ንገርኝ ምን ምን ትጫወታላችሁ ምን ምን ታረጋላችሁ ስትገቢ ወይም ትምህርት ቤት ስትሄዱ ሁሉ ነገር አጫዎችን ልጅ ምንም የምታውቀው ነገር የለም እስክሪብቷው ትለኛለች እርሳሳው ሽን ትለኛለች ለአጲስ ትጠይቀኛል ሰጣታለው ሹራብሽን ልልበሰው ብላኝ የኔን የትምህርት ቤት ዩኒፎርም ሹራቤን ሰጥቻት የሷን ሰታኝ ተቀያየረን ነው ምንለው ልክ ወደ ቤት ስንመጣ ነው የምንቀያየረው አንዳንድ ቀን ረስተ ነው ዩኒፎርማችንን ሳንቀያየር አንቺ ማታቀውም የእሷ ምናታጠቀውም ተቀያየረን ለብሳን ምንመጣው ሸሚዝም እንቀያየራለን ብላት ቆጫለች እናት በዚህ ጉዳይ ላይ ደስ አላላትም ግን የልጆች ጨዋታ ጓደኝነት ወይም ደግሞ አንዳንድ በቃ በቀላሉ ታይቶ የሚታለፍ ነገር መስሏት ስ ለማንኛውም የራሷን ስኪርቶ የራሷን እርሳስ ላጲስ እንድትገዛ ንገሪያት እንዲሁም ደግሞ ዩኒፎርም አትቀያየሩ ዴክስ ብትቀይሪ ደስ ይለኛል ከእሷ ጋር አብረሽ ባትቀመጨ ደስ ይለኛል ይሄን ሁኔታው ደስ ስላላገኝ ነው የባህሪ ለውጥ አምጥተሻል አብረሻት ስለምትውይ የእሷን ባህሪ ነው የለበስ ስ ድሮ ምን ነበረ ደረቅነች ነች ትኛ አልነበረ እንግዲህ ዓመት 16 ዓመት ልጆች ናቸው ደረቅነች ነች ትኛ አሁን ደግሞ ሚኒስትሪ ተፈታኝ ነሽ ስለዚህ እንደዚህ እንደዚህ ማድረግ አለብሽ እያለች እናትያ ትነግራታለች። አብሬያት ስለሙል ነው በቃ አብረን ስለምንጮት ፀባዋን ቁጭ አልኩኝ ያንቺን ፀባይ ለምን አልያዘችም የአንቺ ጸባይ እሷ ጋር አይታይም ቢታይም እንኳን አናቀውም መታየቱን አንቺ ግን የእሷን ጸባይ ወርሰሻል ይህ ነገር መስተካከል አለበት ብላ እናትያ በደንብ ትነግረታለች ብዙ የመከርኳት ነው የምትለው ዋናውን ሀሳብ የነገርኳቸው እቺ ልጅ ግን ልትሰማ አልቻለችም በዛ ላይ ትምህርቷ በጣም እየቀነሰች አይምሯም እየደነዘ መጣ ስታጠና እንባ እንባ ይላታል አይኗ ታዛጋለች ደብተር ማየት ያስጠላታል ነው ደብተር የምትገልጠው የቤት ስራ ሳትሰራ ሄዳ አስተማሪ ጠርቶኝ ደና ልጅ ነበረች ምን ሆና ነው ቤት ውስጥ ችግር አለ ወይ እናትና አባት ተጣልተዋል ወይ ወይም ስራ በስቶባታል ወይ ልጃችሁናት አዎ እስቲ ልጆ እንደሆነች ማሉልኝ ተብለ ሁሉ አስተማሪ አስምላታለች አዎ ምን ነው ስትል አይ በጀመሪያ ደና ነበረች ከዛ በኋላ ግን አይምሯ እየደነዘ መጣ ውጤቷም እየቀነሰ መጣ እና የዘመድ ልጅ ከሆነች ምናልባት የጉልበት ስራ በስቶባት እንዳይሆን ባዳ ከሆነች የእንጀራ ልጆም ከሆነች ግልጽ ነገር ምናም ብላ አስተማሪ አጥበቃ ጠየቀች ነው የምትባለው እናትየው የምትለው ማለት ነው አይ አይደለም ልጅ የገዛ ልጅ ነች ግን ለምትዩ ነገር እኔ ሀላፊነቱ ነስ እ ብሎ እናትየዋ ዱላ ቢያነሱ አጥኚ ብለው ሰዓት ቢለጥፉ ግርግዳ ላይ ፔሬድ ለጥፈው አጥኚ ቢሏት ምን ቢሏት ፈተና ላይ ግን ዜሮ ነች ጭራሽ በቃ በፍጥነት ነው የምትሰራው የሚገርማችሁ ማክበብ ከሆነ በቃ ማክበብ ነው እውነት እውነት ሀሰት ከሆነ እውነት ሀሰት እውነት ሀሰት እውነት ሀሰት ምትሞለው ጥያቄ የሚባል ነገር አትሰራም ምንም ነገር ምርጫ ከሆነ ግን ደስ ያላትን ነው የምታከበው እዚህ ጋር እዚ መ እዚ ጋ ኤ ቢ እዚ አንድ ቁጥር ሁለት ቁጥር እያለች ነው የምትሞላው በቃ ምንም እና ለምንድነው እንደዚህ የምታደርጊ ስትባል ሳጠና አልገባ ስላለኝ ምኑን ነውቅ ልመልሰው ስለዚህ በግምት ነው ምንወለው ትላለች ግን ከክፍል ክፍል ተንጠልጥላ ነው የምትሻገረው ተንጠልጥላ ትሻገራለች ለምን አብረው መሻግር ስላለባቸው እድሏን አሁንም መያዝ ስላለባት ሰባተኛ ክፍልም ደደብነቻ አይችኛዋ ሰባተኛ ክፍልም አይምሮ በደንብ ስለማይሰራ በዚችኛ አይምሮ ስለምትጠቀም ማለፍ አለባት ስለዚህ የገባው መንፈስ እንደምንም ብሎ አንጠልጥሎ ያሳልፋታል እድሉን ለመቀማት ከክፍል ክፍል ተሻግረው እስከ 1ተኛ ክፍል ድረስ አብረው ሄዱ የሚገርማቸው አንድ ክፍል ውስጥ አንድ ወንበር ላይ 1ኛ ክፍል ና 1ኛ ክፍል አስተማሪ መቶ ደክስ ሲነጣጥላቸው ሄደው አስተማሪውን ተከትለው አብረን እንቀመጥ አንድ ሰፈር አንድ ጎረቤት ስለሆኑ የቤት ስራ ሲሰጥ አብረን እንድንተጋገዝ ነው ብሎ ዋሽተው አብረ ተቀመጡ ይህን የምታደረገው ቀዩ አለች ቤተሰቦች ይሄ በዚህ የትምህርት ጊዜያቸው እንደዚህ ነው ያለፈው እናት የቀዩ ልጅ እናት በጣም ጎድተዋታል እድሏን ወስደውባታል የዚች የጠይማለች እድል የሚባል ነገር አለ እድል የሚባለው ነገር በዓለማዊ ቋንቋ ነው በመንፈሳዊ ቋንቋ ደግሞ እግዚአብሔር ለእኛ ያዘጋጀልን ስጦታ ማለት ነው እድል ፈንታ የሚባል ነገር አለ አጋጣሚ እና እድል የሚባል ነገር የለም በመንፈሳዊ ቋንቋ ግን እግዚአብሔር የፈቀደው ወይም ደግሞ የእግዚአብሔር ስጦታ ግዚብሔር ጸጋ እንደማለት ነው አእምሮችን ሲከፈትልን እግዚአብሔር ሰጥቶኛል እንላለን ለምሳሌ እንደዚህ የሻሙ ሲባል ሁላችንም ሲበተን የኔ ብለን እንደምናፍሰው በልጅነት ጊዜ እንደምንሆነ ከዛ ስንት አገኘ እድሌ ስንት ነው ሲባል እኔ ሁለት አገኘ እኔ ሁለት እድል ያገኘት አይ እድሌ እንላለን ምንድነ ያገኘ ነው የቻልነውን ያክል ነው የዘገናዘነ ያልዘገናዘነ የሚባል ነገር አለ ምናልባት የምታውቁት ከሆነ አጠር ያለ ነገር ነው አንድ ደቂቃ የሚፈጀው ልንገራችሁ ያው ብዙ ቦታ ላይ ስትሰሙት ይሆናል ይሄ ነገር ንጉሱ የሆነ ሀገር ላይ ጦርነት አሸንፎ ሲመለስ የዚህን ሀገር አፈር ዝገኑና የቻላችሁትን ያክል ያዙ ይላቸዋል ምንድነ ደግሞ አፈር ምን ያደርጋል ብለው ዘገኑና ሁላችሁ ሁሉም ያዙ አንዳንዶቹ ደግሞ ምናልባት መድኒት ሊሆን ይችላል ብለው በደንብ አገው ያዝ አደረጉ ከዛ ወደ ሀገራቸው ሲገቡ በሉ የዘገናችሁትን አፈር ግለጡት ስትችላቸው ያስቀመጡትን አፈር ሲገልጡት ወርቅ ሆነላቸው ይላል እንዲህ ወይኔ በደንብ በዘገንኩኝ ትንሽ የዘገነው ማለት ነው ብዙ የዘገነው ደግሞ አይ ባረኩ ይኖረው አለ ይባላል እና ምንድን ነው በቃኝ አናቅም ያ እድል ይባላል የዘገን ነው እድላችን ይባላል በአለማዊ ቋንቋ ነው በመንፈሳ የተመጠው ደግሞ የተሰጠን ስጦታ ነው ጸጋ ነው ማለት ነው ትንሽም ትሁን ትልቅም ይሁን የመምከር ጸጋ ያለው ሰው ምክር ሲመክር በጣም ጎበዝ የሆነ ሰው አለ ሲያስተምር ጎበዝ የሆነ ሰው አለ እንዲሁም ደግሞ ሲጸልይ ደግሞ እጅግ ብርቱ የሆነ ሰው አለ እንደ ያቆብ ማለት ነው እንደ ሐዋርያው ያዕቆብ ጸሎተኛ ነበር ይባላል እንግዲህ የሱ ጸጋ ያ መናፍስትን መለየት እንደ አባታችን እንደ መላከ መንከራት መምር ግን ወንድሙ ተቋር አዳልሙቴ አዳልሙት ይምንድነው ያንዳንዱ መንፈስ መለየት የመለየት ጸጋ ይሰጣል አጋንንትን የማስወጣት ጸጋ በልሳን የመናገር ስጦታ ይሰጣል በልሳን የሚናገሩትን ሰዎች የመተርጎም እንደዚህ አይነት ስጦታዎች አሉ እነዚህ የጸጋ ስጦታዎች በአለማዊ ሲታዩት አይ እድሉ ሄሊጅ እንደው ጥሩ ነው ግንባራ አለው ይባላል እና ጠንቋዮችም ደብተራዎችም አሁን ወደ ዋና ልመጣላቸው ነው ያዩናል የተሰጠን ስጦታ ያዩታል በአለማዊ ወይም በጠንቋይ ቋንቋ እድል ይባላል እድሉን ወሰደው እድሉን ልሰደው እድሉን ይባላል ወይም ደግሞ ወሰደብኝ እድሌን እንላለን ማለት ነው እንግዲህ ብዙዎቻችን ተወስዶብኛል ብለን የምናስብ ሰዎች እንኖራለን ግን ተወስዶብኛ ሳይሆን እድሌን አስወሰድኩኝ ብለን ብንል ይሻለናል ባልጸልንበት ባልሰገድንበት ጊዜ ቢወሰድብን ወሰዱብኝ ሳይሆን አስወሰድኩኝ ነው የሚባለው ድኔን አስወሰድኩኝ ነው የሚባለው ሌላው ደግሞ ራሳችን በራሳችን ቡዳ ምን ሆናለ ለራሳችን ያለንን እውቀት ያለንን ጸጋ በገጠመኝ 28 ላይ መምር ተስፋ የሚለው ላይ ዩቲብ ላይ በገጠመኝ 28 ላይ ስለምን ተናገር ያለው ካፋችን የወጣውን ቃል የሚነጥቅብን የሚያከሽፍብን ቤት እሰራለሁ መኪና እገዛለሁ ወይ የሆነ ነገር አረጋለሁ የሆነ ነገር አደርጋለሁ ብላችሁ ስታቅዱ ካፋችሁ ከወጣ የሚነጥቅ መንፈስ አለ ብዬ ነገራችኋለሁ በቃ በዚህ የተነሳ እድላችንን መልሰን በራሳችን አፍ በቡዳ ውስጥ ባለው ቡዳ ምናስበላ ሰዎች አለን ማለት ነው እና ወደ ዋናው ነገር ስንመለስ እነዚህ ልጆች አደጉ ሲያድጉ የትምህርት ጊዜ አለቀ አንደኛዋ ዩኒቨርሲቲ ገብታለች አንደኛ አልገባችም። ዩኒቨርሲቲ የገባችው ቀዩዋ ነች የምቀኛዋ ሴትዮ የተንኮለኛዋ ሴትዮ ሴትዮ እናት ክፏ ሴትዮ ልጅ ማለት ነው ይቺኛ ጠይማና እናትዮዋ ደግሞ በቃ ቤት ውስጥ ሰፈር ውስጥ ማብራ የምትውለው አራት ዓመት ሄዳ ዩኒቨርሲቲ ተምራ መጣች ግን አሁንም ጠንቋዩ የሚናገረው ምንድነው እድል የሚባል ነገር አላት ግንባር የሚባል ነገር አላት ላቧን ማምጣት አለብሽ አለቻት አራት ዓመት ዩኒቨርሲቲ ቆይታ ስትመጠች ትንሽ ከብዷት ስለነበረ ያላትን ነገር በሙሉ አሟጣ እናቷን ለማስተዳደር ና ለመጦር ያልገባችበት ስራ የለም በጣም ትንሽ የሚባለውን ስራ ሰርታለች መንገድ መጥረግ የሚባል ነገር አለ ቡና ለቀማ የሚባል ነገር አለ በጣም አሰሩ እንግዲህ ጉሊት መቸርቸር የሚባል ነገር አለ አመት ባል ሲመጣ ሳር ትነግዳለች ችቦ ትነግዳለች ችቦ የምናቀጣጥለውን ችቦ ትሰራለች ሁሉ ነገር ሞክራለች የሚገርማችሁ ገንዘብ ታገኝበታለች ግን ትንንሽ ስራዎች ናቸው ገንዘብ የምታገኝበት ወቅቱን ጠብቃ ነው ምትመጣው ሻንኮራ ትሸጣለች ማለት አስራሁለተኛ ፍር ከጨረሰች በኋላ ልጅቷ ታታሪ ሆነች በጣም በስራ ይችኛ ደግሞ በትምህርቷ እንትን ብላ መጣች በቃ ጨርሳ መታ ቤቱ ከእናቷ ጋር የምትቀመጥ ልጅ አሁን አስቡት የተማረች ልጅ አለች ያልተማረች ሳይሆን ዩኒቨርሲቲ ያልተማረች ልጅ አለች ግን ሁለቱም አንድ አይነት ጓደኛች ናቸው ኛ ገንዘብ አላት ኛ ገንዘብ የላትም አሁን ውበት ብዙም የላትም ይቺ ቀዩ ልጅ ጠይማ ደግሞ ቆንጆ ናት የደም ግባት አላት የደም ገንቦ የሚባል ያለረ ደስ የሚል መልክ ያለው እንደዚ አይነት ያላትና ወንድ ሲመጣ እድሉ ለማን ነው የሚሰጠው ብዙ ጊዜ የሚመጣው ለዚችኛ ለቀዩ ልጅ ነው የሚመጣው እንግዲህ ወንድ ሲመጣ ሲባል አንድ ግቢ ውስጥ ስለነበሩ በተከራይነት የሚመጡ ጎረምሶች አሉ በተለይ በተለይ ቤት ውስጥ የሚውሉ ጫት እየቃሙ የሚውሉ ጎረምሶች ሲመጡ ይችኛ ቀዩ ልጅ ከነሱ ጋር ትውል ነበረ እና አንድ ዲቪ የደረሰው ልጅ ዲቪ የደረሰው ልጅ ቀርባ ነበረ በተከራይነት መጥቶ ማለት ነው ከዛ ከእሱ ጋር ምድ ባለመ ቋንቋ ተጣበሰች ና ከተውቅ በኋላ በሆነ ሲስተም አመት ባልሞላ ጊዜ ውስጥ ልጅቷ አብራው ሄደች ወደ ውጭ ሀገር ግን አብራው ከመሄዷ በፊት ጓደኛዋ ሆና አብረው ቀጥሎ ነበር ከዚች ሁለቱ ሴቶች አብረው ሄዱ ነበር እናትዮዋ ግን ደስ አይላትም በተለይ የጠይማ ልጅናት ሁሉ ነገር ደስ አይላትም እና አብረው በሚዝናኑበት ሰዓት ያልተጠበቀ ነገር ተፈጠረ እናቷምን ምን ብላ ነግራታለች የዚች የቀዩ ልጅናት ላቧን እንደምንም ብለሽ አምጪ ብቺ ማምጣት ካልሻሽ ደግሞ ላቧን ፊትሽ ግንባሯን ግንባርሽ ላይ አድርገሽ ላቧን ጥረኝ እንደምትች አርገሽ አለቻት እኔ የማቋ የለም እኔ አዘዘኝ እንደዚህ እንደዚህ ነው በቃ ይሄ ማድረግ ትቻለሽ እድልሽ እንዲሳካለች ከፈለሽ የእናቴ የአባት ካራማ ስለምትላት ች ደግሞ አምና ተቀብላለች በነገራችን ላይ በዚህ ዘመን ግን ወጣቶች ዩኒቨርሲቲ የተማራች ወጣቶች ይሄ ድግምት ጥንቆላ ደብተራ ጋር ከራማ ምናምን ጨል የሚባል ነገር እንዴት ነው አይምራቹ የሚቀበለው እውነቴ ነው ከዚህ ይልቅ በግጥ ፓጋንነትም መሞት ነው ሞት ይሻላል ግን ከዚህ ይልቅ ኦርቶዶክስ ሆኖ ዱርዬ መሆን ይሻላል እውነቴ ነው የእናትን እንደዚህ አይነት መንገድ ከመከተል ይልቅ ኦርቶዶክስ ሆኖ ዱርዬ መሆን ይሻላል እውነቴ ነው በጣም ነው የሚከብደው በመማር ደረጃ ዩኒቨርሲቲ በዘመን ደረጃ ስልጣኔ ዘመን ላይ በእውቀት ደረጃ ተወ ዩኒቨርሲቲ የሚለውን ተውትና ቴሌቪዥን ላይ ብዙ ነገር ይታያል ጊዜው ወቅቱ ብዙ ነገር ያስተምራል በእውቀት ደረጃ እንኳን እንዴት ሰው በዚህ ጊዜ እንደዚህ ያደርጋል ስትሉ የእናት መንፈስ ወደ ልጅ ስላለፈ ዘመናዊነት የለ ትምህርት የለ እውቀት የለ ምንም ነገር አይሰራም መንፈስ ከገባ በኋላ ህይወታችን ዜሮ ነው የሚገባው ተበለሻሸን ማለት ነው አስተውሉ ከዚህ በኋላ የምነግራችሁን የእንቅልፍ ኪኒን አበላቻት አጠጣቻት ያው ማለት ነው በሻርጋ ከዛ ይዛት ቤርጎ ገባች ከሚገባው በላይ ስላጠጣቻት ላብ ችፍ ሲልባት ግንባሯን በግንባሯ አስነክታ ላቧን ጥርጋጋ ግንባሯን ጠባችው ጠዋት ሲነሱ የተኙበት አልጋ የቤርጎ አልጋ ነው የተኙት ሁለቱ ናቸው እንዴት እዚህ ልመጣች አልኩኝ አለቻት ሊያብረን ስንጨፍረን ያደርን አስተናጋጆቹ ጠይቂያቸው ወደ ቤት ከምንሄድ ብዬ አደርን ማንም እንዳይነካሽ አይቼ እንደዚህ እንደዚህ ጊዜ አመሰግናል ጓደኛ ትላትና አቅፋት ወደ ቤት ይችኛል የእግዚአብሔር በግ እንዲያውም አንድ የሚታረት በፍየል ዘመን በጋ የሚባል ቋንቋ ነው ይሄ ዘመን በጋ ማለት በክፎች በተንኮረኞች ዘመን እንዴት የዋህ ትሆናለህ እኮ ማለት ነው ይሄ ተረት እንዴት ነው ግን የሚሆነው ይሆናል በመሰረቱ ይሄ መተረት አህዛብ ነው መተረት ያለበት ክርስቲያን ይሄን አይተረትም ተባክህ በፊየል ዘመን በጋ ብልጥ መሆን ነው እንላለን ለነገሩ ራሳችን አስበልተናል አንተ ግን ቡዳ ነ ትላላችሁ ምን አይነት ቡዳ አወቀ ይህ ልጅ ቡዳ ነው እንላለን አማርኛውን ስለለመድ ነው ነው ቡዳ ነህ እኮ ያለ ቡዳ አለ አይደለም ያለው ቡዳ ነው ያለው ጓደኞቻችሁን ራሳቸውን እየነገራችኋቸውን ያላችሁት ወደ ቀደሞ ነገር እንመለስና እንግዲህ ፍየል የሰው ቅጠል መበጠስ ነው የሚያምራት ዛፍ ላይ ተንጠላጥላ አጥር ላይ ተንጠላጥላ መንገድ ላይ አስፋልት ዳር ላይ ያሉ በሸንበቆ የታጠሩ አትክልቶችን ቀጥፋ በጥሳ በጥሳ ማናት በጋ አደለመችም ፍየል ናት እንግዲህ አስቡት እንኳን በሳጠራ ተከበ እንኳን እዛውስ ገብታ በጥሳት ትበላለች። ቀጠል ነው የሚያምራት ጎንበስ በላ ሳርን አትነጭም እንደ በግ በዛ ላይ ደግሞ ሀፍረቷን አትሸፍንም ፍየል ከኋላ እንደበግ በግ ላት የላትም ወደ ላይ ነው ሀፍረቷ ይታያል ሀጣንም ወይም ደግሞ እነዚህ ጠንቋይ ቤት የሚመላለሱ ደብትራጋ የሚመላለሱ አለማውያን ሰዎች በጣም ችግር ውስጥ ያሉ ሰዎች እንደዚህ ናቸው ሀፍረታቸውን አይሸፍኑም። ነውራቸው ክብራቸው ነው ነውራቸው ክብራቸው በነውራቸው ነው ይላል መጽሐፍ ቅዱስ እምብርት መሄድ አፍንጫ ላይ ጌጥ ማድረግ የሴተኛ ደረጀት ምልክት ነው እዚ ጋር አንዱ ለሶስት አራት ምስት የጨንገር ምልክት ጨንገር ወይም ምልክት ወደ ሰሜን አካባቢ አማራም ትግራይም ክልል አካባቢ እዚ ጋር ደዚ ይደረድሩታል ጌጥ ይሄ ራሱ የመበላት ምልክት ነው ቤተሰቦች የመወሰድ የመበላት ምልክት ነው እድላችንን ስናስነጥቅ ማለት ነው ይህን በኋላ በደንብ አብራራላቸዋለሁ በትክክል ምን ማለት እንደሆነ እንደርስበታለን። አለን እድሏን ወሰደችባት ላቧን ወሰደችባት በህይወቷ ላይ ያለውን ነገር በሙሉ ወሰደች ፍቅረኛ ለእሷ ብሎ የመጣውን ፍቅረኛ ነው የወሰደች ይችኛዋል ለምን አገናኘኝ አስተዋውቂኝ ይችልጅ ልጅ ፈልጋት እያለ ነው እኔ እኔ ይሻልሃለው አይነት ነገር ነው እንግዲህ ከእናቷ ውስድ አይሁን አይታወቅም ይሄ ነገር ብዙም አልተገለጸልኝም ግን እችልጅ በጣም ደስ ትለኛለች ታምራለች ብሎ እየነገራት እንደምንም ብላ ቀርባ ነው ራሷ ከእሱ ጋር አንድ ቀን ነው እንደዚህ ግንቦት የግንቦት ልደታ ጊዜ ተሰባስበው እየበሉ እየጠጡ እያለ አጠገቡ መታ ተቀመጠች ጠይማለች በጨዋታ በጨዋታ ማለት ነው እና ጓደኛች ነች ሲላት ጊዜ ንተን ልጠይቅህ እንጂ አላት አልችው ከዛ አይ ኮ መጀመሪያ እ አንቺን ነበረን አስተወቅኛል ራሷ ተሞዳም ላይ ቀረበችኝ እንጂ እኔ አንቺን ነበር የምፈልግሽ ምናም ብሎ ነግሯት ነበር ረበና ትተው እንጂ እንደዚህ ማ ጓደኞች መካከል እንደዚህ አይነት ሙድ አትጫውትብንም በቃ ይሄ ደስ አይል ምናም ብላ የእውነት እንትን መስሏት ተነስታ ወደዛ ትሄዳለች ማለት ሁለቱም ላይ ጨዋታ ልጫወት መስሏታል ግን በትክክል የተናገረው ልጁ በቃ የመሰላትን ብሎ ልጁም ዱርዬ ነገር ነው ከዘችኛው ጋር ይቀጥላል ቪ ደርሶት ሄደ ማለት ነው አስተውሉ ቤተሰቦች አስተውሉ በደንብ አስተውሉ ከዛ ውጭ አገር ሄደች በጣም የሚያሳዝናቸው ነገር ውጭ ሀገር ሄዳ ይሄኛውን ልጅ ተወችውና ጠፋችበት ሌላ ፈረንጅ ቀረበች ሌላ ፈረንጅ ቀርባ ከሆኑ ነጮች ጋር ተቀራርባ በጣም አክቲቭ ናት በጣም እንግዲህ መንፈሱ ሆና ላይ ተውቅም አድርጓት የሆነ ናይት ክለብ ውስጥ ራቆት ጭፈራ ቤት ደናሽ ጫፋር ሆና ነጮች ሲያገላብጠዋት ሲያገላብጠዋት ኖር አመጣች ማለት ይሄ የምናገረው ነገር እንዳይቀፋችው የምናገረው ነገር የነጮች መጫዎች ያሆነች ማለት ነው አማርኛው ባጭሩ እና በጣም ብዙ ጊዜ ሰርታ መጣች ወደ አምስት ዓመት ያክል ቆይታ መጣች ስትመጣ ይችኛዋ ልጅ ከእናቷ ጋር ቁጭ ብላ ድክርት ብላ በቃ ማለት ስራ አለ ትሰራለች ትመጣለች ግን ያው አንዳንድ ጊዜ ስምንኖር ኑሮ እጅ ከጆዳፍ ሆኖብን ደሞዝ መጣ አልመጣ ከዚኛው ደሞዝ ላይ ቺን ቆጥቤ ከዛ ዶሮ ገዝቼ አመት ባል አሳልፌ ከዛ ለቀሚሴ ምናም ምንላት ትንሽ ገንዘቦችም ባንክ እንኳን ለማስቀመጥ ስንሄድ 2300 ብር ልናስቀምጥ ምንሄድ ሰዎች በዛ አይነት ኑሮ ውስጥ ንቻለች ወይ ጅቷ እና የዋህዋ በጓ ይችልች በጓ በግ ደግሞ ደስ የሚለው ባህሪው ልንገራች የበግ ባህሪ ሲጮህም አጎንብሶ ቀንዱ ደግሞ መዋጋ ቀንዱ ደግሞ ተሽከርክሮ መቶ ወደፊት ነው ክርስቲያን እንደዛ ነው ሁልጊዜ ከፊት ነው የሚዋጋው ማተቦ ማለት ነው ማተባችን ማለት ነው የፍየል ቀንድ ደግሞ ወደኋላ ነው መከላከያ የላትም ስትዋጋ ወይም ስትማታም ወይም ስትል መከላከያ ከኋላዋ ነው ያለው መዋጊያዋ ማለት ነው ቡዳም ሊሆን ይችላል አላስፈላጊ ነገሮችም ሊሆን ይችላሉ ከኋላ ነው ያለው ሁሉ ነገር እንደገና ደግሞ በግ ዝናብ ሲዘንብ ቻል አድርጎት ይቆማል ዝናብ ነካኝ ብሎ ወደዛ ወደዚህ ምናምን ዝናብ እንዳይነካ አይንቀሸቀሽም ዝናቡ የደበደባቸው በጎች ጸጥ ብሎ የሚቆሙት የሚገርማቸው ፍየል ግን ዝናብ እንዲነካ ትፈልግም ጠግ ነው የምትይዘው የሆነ ቦታ እንደምንም ብላ ተለጥፋ ነው የምትቆየው ይሄ ሀጣን ምን ያህል መከራንም ጭንቅንም እንደማይችሉ ፀሐይም ሲሆን ጠግ ነው የምትይዘው ክረምትም ሲሆን ጠግ ነው የምትይዘው አስተውሉ ልዩነታቸውን ዚጋ በግ ደግሞ ደስ የሚለው ደግሞ የበግ ባህሪ ደግሞ ሀፍረቱን ይሸፍናል ላቱ ሰፊ ነው ሀፍረቱን ይሸፍናል ተፈጥሯቸው እንኳን ያስተምረናል ከስነ ፍጥረት መማር እንችላለን በመጨረሻው ደግሞ ክርስቶስ በበግ ተመስሏል በጥሩ መስዋዕት ተመስሏል ድምጿ ያደነቁራል የፍየል ድምፅ ራሱ በጣም ነው ምትጮሆ ቅዥ ቅዥ ነው የምትለው በጣም ደንባራ ናት። እና ይሄ በሁለቱ ሴቶች መካከል ይታያል በደንብ ነው የሚታየው ግን ሁለቱም ክርስቲያኖች ናቸው በኃጢአትና በጥልቅ መካከል ያለውን ነገር ነው ነጋችሁ ከዛ ይቺ ልጅ ሰንበት ትምህርት ቤት ትገባለች ያችኛ ወደ ውጭ ስትሄድ ወዲያሁን እቺ ብቸኛ ስትሆን መንፈሳዊ ቤቶችን ለማግኘት ብላ ሰንበት ትምህርት ቤት ገብታለች ስለማን እያወራሁኝ እንደሆነ ብዙዎቻችሁ የምትረዱት ስጨርሰው ነው ይህን ገጠመኝ የምታዳምጡ አንዳንድ ጥቂት የሆናቸው ሰንበት ተማሪዎች ስለማን እያወረሎን ሊገባቸው ይችላል ታውቋት ልጅቷል ታዋቂም ስለሆነች ነው ወዲያው ሰንበት ትምህርት ቤት ገብታ ማገልገል ትጀምራለች ከዛ ኮርስ መማር አለብሽ ተብላ ኮርስ ተምራ በህይወቷ ላይ ያለውን ፈተና በሙሉ ያሳለፈችው ቤተክርስቲያን እየተመላለሰች እየተሳለመች ጉባኤ የሰልኩ ጉባኤ እያዳመጠች በተለይ መርሃግብር መርሃግብር የሚባል ነገር አለ እየተሳተፈች እንትኗን አሳለፈች እሳት እድሜ የሚባላለ ሀይለኛ እድሜ የሚባላለ ያንን እድሜዋን ብርድ አረገችው አበረደችው አጋጣሚ የሆነው ሰንበት ትምህርት ቤት ውስጥ ሆነ ጥሩ ልጅ አጋጠማት ብዙ ጊዜ ላያጋጥመን ይችላል ጥሩ ስነ ያላት ከቀሚስ ውጭ ማትለብስ ሌላ ነገር ማትለብስ ቀሚስ ብቻ ምትለብስ ረጃጅም ነጠላ ምትለብስ ጓደኛ አጋጠመቻትና እና ተቀየረች ሁሌ ነገሯ ይችኛ ትንሽ ሱሬ ትለብስ ነበረ አጫጭር ለብሳ ነበር የምትሄደው በሰርክ ጉባኤ ነበር የጀመረችው ወደ ሰንበት ቤት የገባችው ሰርክ ጉባኤ ማለት ማታ ማታ የሚሰጥ ትምህርት ማለት ነው በነገራችን ላይ ቤተክርስቲያን በየቀኑ ወንጌል የሚፈስባት ደጅ ናት ሰላም ትባላለች አውደ ምህረቷ በየቀኑ ወንጌል የሚፈስባት በጣም ደስ ይላል በየቀኑ ወንጌል ትምህርት አለ የፕሮቴስታንቶችን ቸርች እንኳን ብታዩት በዚህ በሁድ በሁድ መራግበር አለ ነው የሚሉት ካልጠፋ ሰዓት ደግሞ ሰው ቅዳሴ በሚሄድበት ጊዜ በሰንበት ቀን ምናምን ነው የሚያደርጉት ቤተክርስቲያናችን ግን ሁልጊዜ መርሃ ግብር አለ ማታ ማታ ትምህርት አለ ጧት ቅዳሴ አለ እን በሆነ አጋጣሚ በሆነ አጋጣሚ ሁላችንም ቤተክርስቲያን መሄዳችን አይቀርም ይቺ ልጅ ሲከፋት ሲከፋት ቤተክርስቲያን ትሄዳለች እና ከቤተክርስቲያን ላለመጥፋት ብላ ጠዋፍ መነገር ጀመረች ጠዋፍ ትሰራለች ዣንጥላት እንትንትላች ታመጣለች ታከፋፍ ለዚህ ተቀራረበችና ከቤተክርስቲያን ሰዎች ጋር በእንደዚያ ነገር ትሰራለች ያም ደግሞ እየሰራች ደግሞ ጎን ለጎን ደግሞ እናቷንም በአንዳንድ ነገሮች ታግዛለች እናቷ ደግሞ ቤት ውስጥ ያገለግሏታል ያግዟታል አንዳንድ ነገር በማድረግ ያው ለነገረው ነገር አለ ቤት ውስጥ የሚያግዟት ይሄ ነው ብዬ መናገር ሙሉ መግለጽ የለብኝም ልጅቷን ቤት ውስጥ የሚያግዟት ነገር የግል ጉዳዩ ነውእና የወንድ ጓደኛ የለሽም እንደ ይሏታል አይ ማዬ የወንድ ጓደኛ እንኳን አልጀመርኩም አልያስኩም ሁሉም መንፈሳዊ ወንድሞቼ ናቸው አሁን እንደዛ አይኔን በዛ መልኩ ማይበት ጊዜ ላይ አይደለም ያለሁት ብላ ልጅቷ በግልጽ ትናገራለች ሰንበት ትምህርት ከጀመረች ጊዜ ጀምሮ ደግሞ በጣም እንትን ሆነች ይሄ ምን የሚባለው አይናፋርነቷ ጠፋ አይናፋርነት የሚባለው መመሰላቸው በመጥፎ እንዳታዩብኝ ጭምትነት በሰፈር ውስጥ ያላት ዝምተኝነት ሰንበት ትምህርት ስትመላለስ ለእግዚአብሔር ቃል ቀና ሆና መናገር ጀመረች አንቺ ከመቸሪ ነው ሲሏት አይ በቃ ምን ችግር የቅዱሳን ትምህርት ነው ምንማመረው ልንገራቸው ሊቆ ዝም ብላ ማውራት ጀመረች መቀላጠፍ ደስ የሚል ቅልጥፍና ማለት እንደዚህ ጥሩ ነው በእንደዚህ አይነት ነገር ስንሞጣ ሞጥ ነው የሚያምርብን ለምን ሲባል ሰንበት ተማሪ ከሆነች በኋላ እንደዚህ ሆነች ከመባል ይልቅ ስለ ቅዱሳን በመናገር እንደዚህ ሆነች መባል ይሻላል አንዳንድ ሰንበት ተማሪዎች በጣም የምናደድባቸው ምንድን ነው የጭ ሰንበት ትምጤት እንደዚህ ከሆነስ በአፍንጫ የውጣ የሚያስብሉ በጣም ጥሩ ያልሆነ ስነ ያላቸው እህትና ወንድሞች አሉ እግዚአብሔር ድቦናችን ይመልስ ሁላችንም እኔም ሁላችንም ሁላችንም ሰንበት ስናሳልፍ የሆነ ጊዜ ላይ ትንሽ ዞር ይልብናል ከዛ ደግሞ መለስ እንላለን እና የማይቀር ነው ማን ው ይፈተናል በተለይ በነፃ ስለምናገለግል አስተውሉ ሳንቲም ስለማይከፈል ምንም አይነት የደሞዝ ክፍያ ስለሌለው ሰይጣን ከአገልጋዮቹ ከዳቆናትና ከካህናት ይልቅ በብዛትም ደግሞ የሚፈትነንና በማንኛውም ነገር ፈተና የሚያደርስብን ማላይ ነው እኛ ላይ ነው በረከት በጣም ስለምናገኝበት ከስራ ሰዓታችን ቀንሰን ከትምህርት ቤት ጊዜያችን ቀንሰን ካለችን ጊዜ ቀንሰን መተን ማታ ማታ ወረብ አጥነተን ኮርስ ተምረን ተመላልሰን የተለያዩ ልማታዊ ስራዎችን ሰርተን ብለን ለነፍሳችን እንቆማለን ልክ ስናገባ ትዳር ውስጥ በምንገባበት ሰዓት ውጤቱን እናገኘዋለን በክፋት የተመላለሳችሁ ደግሞ የዛን ያክል ውጤቱን ታገኙታላችሁ አንድ ፕሮቴስታንት ወንድም ምናለኝ በሰፈር ውስጥ አብረን ስንኖር አሁን ፕሮቴስታንት ነውእና ድሮ ሰንበት ትምህርት ሳገለግል ሰላም ነበረኝ ጤንነት ነበረኝ እና ግን ሰንበት ትምህርት በማገለግልበት ሰዓት ትንሽ ሊቀ መልአክ ቅዱስ ሚካኤልን ሳልበድለው አልቀርም አሁን አሁን ትንሽ የተቀጣውኝ ነው ብለ ሀቁን ተናገረ ፕሮቴስታንት ነው አስተውሉ ምክንያቱም በሰንበት ትምህርት ስጦኝጥ ጥሩ ምግባር አልነበረኝም አለኝ አንድ እና ጥሩ ስለምግባር ስለሌለኝ ብቻ ሳይሆን አለ ደፋርም ነበርኩኝ አለ ድፍረቴ ደግሞ ጥሩ ያልሆነ ድፍረት ነው አለ ራስን የሚያጋልጥ እና የሚያስነቅፍ ድፍረት ነበር እና መማር ችል ነበረ መጽሐፍ ቅዱስ ማወቅ ችል ነበር ኮርስ ተማሩ እንባል ነበር ሁሉ ነገር ተማሩ እየተባልን ወይም ደግሞ ማወቅ እየቻልኩኝ ነው ዱር እየወጉት ልክ ሲወጣ ግን የወጣው በዛ ቅጽበት ውስጥ ክርስቲያን ሲወጣ ፕሮቴስታንቶች አገኙት ጠለፉት ወሰዱት አሁን ፕሮቴስታንት ቸርች ውስጥ ያለው ጌታ እከተላለሁ ብሎ የሚያስበው ግን ሁል ጊዜ ባይምሮ የሚመጣብኝ በኦርቶዶክስ ቤተክርስቲያን ውስጥ ሆ በቅንነት ስላላገለግልኩኝ ምናልባት እየተቀጣውኝ ነው ብዬ ነው የሚናገረው ደግሞም ትክክል ነው ጣበቅዱስ አጣ በቅዱስ ሚካኤል ቤተክርስቲያን በኩል ሲያልፍ ቆም ብዬ እንደዚህ ብዬ አይቼ ነው የምማልፈዋለ በቤተክርስቲያኑ በኩል ሲያልፍ እንደዚህ ብዬ ህዝቡ ግርግሩን አይና ከዛ እሄዳለሁ የመግባት ፍላጎት የለኝም ግን የድሮ ነገር ይመጣብኝና ይሆን ምናልባት እንደዚህ ይላሉ እና አዎ ልክነ ኦርቶዶክስ ሁን አትሆን አልልህም አልኩት የእግዚአብሔር መልክ ቅዱስ ሚካኤል ሆይ በቤተ አገልግል በነበርኩበት ሰዓት በድፍረት ተመላልሽ ሊሆን ይችላልና ይቀር በላይ በለው አልኩት ሽለዋለውተለያይተናልና በሰንበት ትምቴት በምናገለግልበት ሰት በጣም ከባድ ችግር ነው የሚያጋጥመን ይችልች ሰንበት ትምቴት አገልጋይ ሆና ስትኖር ወደ ቤቷ ስትመለስ አንድ ቀን ከውጭ መጣች ቺ ጓደኛው ከአምስት ዓመት በኋላ ከዛ ጓደኛሽ ከውጭ መጣች ተብሎ ተነገራት መጣች ው እሺ ብላ ስትሄድ ልታገኛ ስትሄድ ድሮ ቤቱ አለች ያለችው እናንተ ቤት ፊት ለፊት ያለው ፎቅ ጂፕላ ስሪ ቤት ውስጥ ነች ተባለች እንደ እሱ ቤት እኮ የሆነች ባህላ ሀብትነች የምታሰራው ተብሎ ነበር የዛሬ ሶስት ዓመት የተጀምረው ው የጓደኛሽ ነው ተባለች ጂፕላስ የእሷ ቤት ነው እድሏ እንዴት እንደተወሰደ እንግዲህ ይሄ እድል መሆኑ የምታቆስ እግዚአብሔር እንዴት እንደሚፈርድ እንድታየው ነው ይሁን ጥሩ ነው በጣም ደስ ይላል በጣም ይገርማል ብላ ደነገጠች ዚ ቤት አልገባም እራሷ መታ ሰላም ካለች ንትበላኝ የድሮ ቤት ያለችኛ ልጃችኛ ደግሞ እዛኛው ሰፈር ነበር የነበረችው ወደ ጓደኛዋ ቤት ስትሄድ እዛኛው ቤት በጓሮ በኩል ወደ ጓደኛዋ ቤት ስትሄድ ወደዚኛው ቤት የተመራችሁ ከቤታቸው ፊት ለፊት ጂ ፕላስ ቤት አለ አስተውሉት ከግቢ ውጭ ማለት ነው በነገራችን ላይ የድሮ የድሮ መንደራቸው የድሮ ትንሽ ሰፋ ያለ ነው በጣም ወደ ውስጥ ገብ ያለ መዞሪያ ሁሉ አለው ይሄኛው ሰፈር ደግሞ ሌላ ነው አስፋልት ይለየዋል ሌላ የሀብታሞች ሰፈር ይመስላል ግን አይደለም ብዙም ከዛ ሰፈር ወጣ ብሎ ጂፕላስ ቤት የተሰራው የዛሬ ሶስት ዓመት ጀምሮ ሲሰራ የነበረው የዚች ሴትዮ ነው አሁን ከመጣች ገስታዊ ሁን እያሰራቸው የነበረች ሷት ሁን አልተረጋገጠም ነበር በወቅቱ አሁን ግን እ ሆና ታወቀ ሚስጥር ተይዞ ነበር ማለት ነው ይህ ራሱ ያሳያል ምን ያህል በሚስጥር ይሰሩት እንደነበር እድል እንደተወሰደ ያሳያል ደንግጣ ቁጫለች እንደተባለውም መታ ሰላም አለቻት እንዴት ናቸው ደና ቤት ነው ልሽ ውጭ ሀገር ች ሰርች የመጣ ጥሩ በጣም ደስ ይላል ቤተክርስቲያን እያገለገልሽ ነው አሉ ምናቻት አሁን ይኮ እዛ ኮኝ ኮ ቀብህል ሚሄሽ ነበረ ነው እንዲ ደስ ይላል በጣም እኔ ቤት ኒ ላይ እኔ እዚህ ቢሆን ይሻለኛል እዚህ ልሆን በቃ ችግር ሌላ ጊዜ ይመጣሉ እንኳን ምሳል አመጣሽ ብላት ልጅቷ ደንግጬ ነው አለች እንግዲህ የደነገጥኩት ምድ ቤቱ በፍጹም በሌና በእሷ መካከል ያለው ልዩነት የሚያሳይ ነው አለች ከዛ ችግር የለው ምኒር ብላ በግድ ጉትጉታ በዛው ሳምንት ውስጥ ወሰደችኛለች ወሰደቻት ጊቢውን ቤቱን ሁሉ ነገር አየችው እቃው ተሟልተል መቼ እንደገባ የማይታወቅ ቃ የውጭ የውጭ ቃል የሞላው ቤቱን በጣም ይገር የሚገርም ቃል የሞላው ከዛ ወደ ቤቷ መጣች ለእናቷ ነገርቻት ያየችውን ነገር በሙሉ ከዛ ባል አገባች ባል አግብታ ያችኛዋ ማለት ነው እቺ ልጅ ማለት ነው ሀብታሟ ላ በላችሁ ከዚህ በኋላ መቼ ሰላቢዋም ልበላችሁ ሌላ ምን ይባላል እንግዲህ ይሄ ነው የሚባለው እና በትክክል ማድረግ የምትፈልገው ነገር እያደረገች ነው የምትፈልገውን ነገር ያልኳቸው የሚያስፈልጋትን ነገር ወይም እግዚአብሔር ያቀልላትን አይደለም ማድረግ የፈለገችውን ነገር እያደረገች ነው እግዚአብሔር ዝም ነው የሚለው ከዛ ባል መጣ ባልየው ደግሞ ድሮ ታቃው የነበረው ጓደኛ ነው እዛ ትምህርት ቤት ሰፈር አካባቢ ላይ ነው እሱ ነው እና በተደጋጋሚ ያቃል የእነዚህ ልጆች ይችኛዋ ከውጭ ሀገር ስትመጣ ሄዳ ቤቱ በል መጋባት እንችላለን ናም ሲላት ጊዜ በቃ ችግር የለውም ብሎ እሱ ደግሞ ገባላት በቃ ተመቸው ረር አለፈለት ምናምን ተብሎ ማለት ነው ግን በተደጋጋሚ ስለዚህ ችኛ ልጅ ይሰማል ሁልጊዜ ማለት ነው እና ወስድ አባት ነው ምናምን የሚባል ነገር አለ አያምንም አይቀበልም ራሷ ከአፏ ወጣ ከአፋ ሲወጣ ጊዜ አመነ አይገርምም ይች ልጅ ኮ ለብረን ነበረ እንደዚህ ስትለው ጊዜ ጓደኞች ነበረች ግን በጣም የሚገርም ነገር ነው አብራችሁ ነበራችሁ አሁን ትልቅ ልዩነት አላቸው አንቺ ነበሰው መካከል ምን አለበት ካለሽ ገንዘብ ላይ ሰተሻት እንዳንቺ ቢያልፍላት ሲል ረ ነው እንዲ ሰጠው አብረን በነበርንበት ሰዓት ራሱ እንኳን አልሰጠት ምናምን እኔ ከሷ የምፈልገው ብዙ ነገር አለ ስትል ነው ብሎ በቃ ደመደመ ሰውየው አብረው እየኖሩ እየቀጠሉ ይችኛም ቤተክርስቲያን ታገለግላለች እንዳሁኑ ከፊታችን እንዳለች እንደ ዛሬ ማለት ነው እንደ ከተራ እንደ ጥምቀት ምናምን በሚከበርበት ሰዓት ያችኛዋ ታቦት በዛ በኩል በሚያልፍበት ሰዓት ይችኛዋ ደግሞ መዘምራን ሆና ስታልፍ ያው ቤቱን ቀና ብላ ታየዋለች ታቦቱ የቅዱስ ሚካኤል ታቦት በዛ በኩል ያልፋል በጣም ደስ ነገር ነገርና መዘምራኗ አንድ አልኩኛለች ቅዱስ ሚካኤል ፍረድ እድሌ እንደተወሰደብኝ አውቅ ያለው በህልሚ ያሳየኝ ነገር ተረድች አለው አለች ምንድ ነጭ የሆነች እርግም ከሰውነቴ ከተከሻይ ላይ የሚመስለኛል ተነስታ ብር ስትሄድ በተደጋጋሚ አያለች መቼ መቼ ነውየምታየው አስተሪዮ ማርያም የአስተሪዮ ማርያም ጊዜ በጥር 21 ማለት ነው እንግዲህ ጥር 21 ሞት በጥር በነሀሴ መቃብር እንደሚባለው የሚቤታችን ያረፈችበት ቀን ነው አይደለም ስለዚህ በዛ ቀን በተደጋጋሚ ነጭ እርግብ ከላ ተነሳ ስትሄድ ታያለች ነች ነገር ምንድናት መንፈስ ቅዱስ ከ እየሄደብኝ ነው ምንድ ሄ ነው ብላ ስጠይቅ ለነሳበቷ ልጄ እድልሽ ተወስዶብሻል እኔ ግን ልጸልልሽ ይችላለው ይሏታል አንድ አባት እሺ ትላቸዋለች ነይ ብለው ሊጸልልሽ ብለው ወደ ቤተክርስቲያኑ ጓሮ አካባቢ በጀሪካን ውሃ አዘጋጅተው ጸሎት አድርገው ጸበል መስቀላቸውን አሳልመው ወደ ቤት ሸኛት በቃ ጥሩ ነገር ተደረገላት ማለት ነው አይምሯ ተከፈተችልች ማስተዋል ጀመረች ማለት ነው በተደጋጋሚ ይሄን ነገር አያዋለሁ ብላ ስለነገረቻቸው ነው ማን እንደሆነ ስለማይታወቅ እና ምናልባት ቅርብ የሆነ ሰው ማናለ ሲባል አይ ተዉት የምጠረጥረው ነገር አለ እናቴም ተነግረ ነበረ በፊት እርሳስ እስክሪቶምን እንደዚህ እንደዚህ አምጪ ትለኛለች ጓደኝ እሰጣሳለሁ ጠፋብኝ ትለኛለች መልሶ ደግሞ ተገኘ ትለኛለች ተመልሶ ደግሞ ደግሞ ተመልሶ ተገኘ ብላ አምጥታ ደግሞ ትሰጠኛለች እና ደብተሬ መሀከል ላይ ደም ያለበት ደብተር አግኝቻለሁ አለች ደም የነካው ደብተር የምን ደብተር መሰላችሁ የእንግሊዝኛ ደብተሯ ይህ ማለት እንግዲህ ውጭ ሀገር የሌችበት አላማ እንደሆነ ባይታወቅም እንግሊዝኛ ደብተሯ በደም ተበክሎ አግኝተዋለች ይህን ያዙልኝ በዚህ ወደ ቁም ነገሩ እንምጣ ቁምነገሩ ማለት ወደ ዋናው ሀሳብ ማለት ነው ከጊዜ በኋላ ልጆቿን ትምህርት ቤት በምታመላልስበት ሰዓት ያ ማለት እንግዲህ በትዳሯ ላይ አንድ ችግር መጥቶባታል መካነች መውለድ አትችልም ስለዚህ ቀድማ ታውቃለች መውረድ እንደማችል እና ቤት ውስጥ ልጅ እፈልጋለሁ እንደዚህ ምናም ስትትል ለምን ምን ችግር አለው እንለን እጅ ይላት ግን ከአንተ አላወቅም እንመርመር ሲላት ነገሩ ጉዳዩ እንግዲህ አስቡት ውጤቱ ሲመጣ ይሁት ሀብት ንብረት መጣ ግን ልጅ ጠፋ አንዳንድ ጊዜ ልጅ የሌላችሁ እናቶች እንድታስተውሉት የምፈልገው ነገር አለ በህይወት ዘመናችሁ ትንሽ የሆነ ያጠፋችሁት ጥፋት የሰራችሁት ግፍ ካለ በእርግጥ መካን በሙሉ ግፍ ሰርቶ ማለት አይደለም ግፍ ተሰርቶበትም መካን ሊኮን ይችላል አስተውሉ በሶስት አይነት መንገድ መካን ይኮናል ከእናት ማፀን ጀምሮ አይነት ጥላ ወይም ደግሞ ሾተል የሚባል መንፈስ ማፀን ስጥ ከተቀመጠ ፅንስ በማጨናገፍም ወይም ደግሞ በመከልከል ሁለተኛ በመተት ተይዘን እንዳትወልድ አድርጋት ተብሎ ምቀኛ ጓደኛ ሊልክ ይችላል ወይም እንዳይወልድ አድርገው ተብሎ በተለይ ሴቶች ናቸው ይሄን የሚያደርጉት በጣም የሚያናደው ነገር ይሄ ነው ሴቶች ወንድ ላይም ሴትም ላይ የሚያደርጋሉ ወንድ እንኳ ብዙ ጊዜ እንደዚህ ዝጋበት ማጸ ዝጋ ምናምን አይልም። ከልምድ ነው ምነጋቸው በጣም ከሚመጣልኝ ትምህርት አንጻር ሴቶች የሴት ጓደኛቸውን ማጸን በመተት ያዘጋሉ በተለይ በሆነ ነገር ከተጣሉ ስጪኝ ብላ የተከለከለችው ነገር ካለ በቃ ከባድ ነው ቀጥሎ ደግሞ የወንድን ማህፀን ወይም ደግሞ የወንድን ዘር ይከለክላሉ ፍሬውን ዝጋው እንዳይወልድ አድርገው ብሎ ይከለክላሉ ትዳር የሚካላት ለፍቅር ጠይቀው የሚካላት ወይ አንዳንድ ነገሮች ከተከለከለችና ግፍ ከሰራባት ከተጫወተባት ፌክ ከሰራት ይሆ ነገር ካደረጋት ወይም ቺት ካደረጋት ነገር ታደርጋለች በመተት አሁን አሁን ትንሽ እየቀረ መጥቷል ዘመናዊነት ትንሽ እየሰፋ ስለመጣ ማለት ነው ምናልባት ሰይጣንም ዘምኖ መጥቶ በጣም አሪፍ የሆነ አካሄድ ዞ ካልመጣ በስተቀር ማለት ነው እንደዚህ ይዳረጋል እና ልጅ ቢ ብሏታል አውቃለች ልጅ ቢላ ግን አንድ ዓመት ሙሉ ይህንን ሰውዬ ስትሸውደውን የቆየችው እንደማትወልድ አውቃለች እና የዘመን ልጅ ታመጣለች ከኔጋ ይደጉ ትላለች ልጅ እንዳላት መስላ ቤት ውስጥ ትምህርት ቤት ላድርስ ማንብላ በመኪና ከወኩስትን ዝም ብሎ ያትና ወደ ጓደኛው መጣ አንቺ እጅ ጓደኛሽ ግን ምንድነው በፊትም መካን እንደነበረች ታቅ ነበር ሲል እኔ መካን እንደነበረች አላቀም ወደ እኔ ባትመጣ ደስ ይለኛል ጥሩ አይደለም እኔ ብዙም ያን ያክል አትመቸኝም እና ሚስትህ ናት በእርግጣ ግን እኔ አትምጣብኝ በቃ አንተ ስለዋለች አረበ በምን እጅ ላተ በአስር እጅ አንቺ ትበልጫ ብሎ ተናግሮ ይመለሳል የሆነ ቦታ ደርሼ ልዝናና ብላ ስትሄድ መኪናው ተገለበጠ ሞተች በቃ ባጭሩ ይሄ ነው ምንም አላበዛባችሁም የዘመድ ልጅ ታሳድግ ነበረ ከነ ልጅቷ ተገልብጣ ሞተች ሬሷ መጣ ተለቀሰ ይሄ ሰው ባል ነው ሁሉ ነገር የተገዛው በሁለቱም ስም ስለሆነ የራሱ ንብረት ነው ማለት ነው እንደ ባል ስለምታየው ወዳውም አምናውም ስለሆነ ያደረገችው ሁሉ ነገር በሱ ስም ያለው ግን ምስኪንና ድሃ የነበረ ሰው ነበር በዛ ሰፈር ውስጥ ለቅሶ ካለፈ ከአምስት ወር በኋላ ቀጥታ እዚች ልጅ ቤት ውስጥ ነው የመጣው? ቤተሰቦች አስተውሉ እግዚአብሔር ምን ያህል እድላችንን እንደሚያስመልስ እዩ ታገብኛለሽ አታገብኝ ምን ያላት ምን ካለችው ይሄ ቤት የኔ አይደለም የዚች የወተችው ሚስቴም አይደለም ይሄ ቤት ያንቺ ነው አላት እንዴት ማለት እንዴት ንስል ጊዜ በእንቅልፍ ልባ ስትቃዥ ሰምቻታለሁ እኛ ጀግኖቹ እድሏን ወስደን ቤት ሰርተን በላቧ በወዟ እያለ የለፈልፍ ነበረ ማን እንደሆነ አላቀውም እኛ ነው የሚለው ድምፁን ቀይሮ በሷ ላይ እኔ ፈርቻት የኖርኩት በህይወት ዘመናችን አብረን በምኖርበት ሰዓት አራት ጊዜ ወይም አምስት ጊዜ ነው ተገናኘ ነው በኋላ ቡና ብቻዋን ታፈላለች በርዘግታ ስላት መጣው ቆይ አፍልቼ ትለኛለች ለምን ገብቻ አብረን አትመጣም ትለኛለች በጣም ብዙ ችግር አለባት እናቷ በጣም ክፉ ናት እናቷ ኔን እንዴት እንዳልጠላችኝ ነው የገረመኝ አለ እንዴት እንዳላወቀችኝ ገርሞኛል አለ ወዲያውኑ ልጅቷ ተንደርድራ ተነስታ ሄዳ የዚህ ልጅናት አሁን የምላችሁ የባልየው ማለት ነው እና እናቱ ጋር ትሄድና ልጆ የስለት ልጅ ነው እንዴ ያለቻቸው ው ምናው ል ለምን ጠይቅሽኛት አየ አለችው የስለት ልጅ ከሆንክ መናፍስት የፈለገ ነገር ቢያጠቀሁም የሆነ ችግር ቢፈጠርም አንተን የመጉዳት ኃይል አይኖራቸውም ይቺ ልጅ እናቷን ብትሆን ይቺ ልጅ ብትሆን አንተን ትኩረት ያላደረጉበት እግዚአብሔር በአንተ በኩል የሚሰራው ስራ ስለነበረ ነው የኔ እናት ለአግባሽ እያለኝ ነው ሚስቱ ከሞተች ገና አምስት ወር ነው ቢያንስ አመት ወይም ስድስት ወር እንኳን ሆኖት አልጠየቀኝም ለምንድ ነው ይሄ ነገር እንደዚህ ጊዜ እየመጣ ሁል ጊዜ ይነግረኛል ቤቱ የኔም አይደለም የሚስቴም አይደለም ቤቱ የሌላ ሰው ላብ ነው ያስታውቃል እዛ ሰፈር ውስጥ ምስኪን የሆነች ዳ የሆነች ልጅ የእሷ ላብ ነው ይለኛል አንቺነሽ ማለት ነው ሲሏት አዎ እባክሽ ያሏት በቃ ሌላ ምንም አላለም ማለት ነው ሚስት ከሞተች ከአምስት ወር በኋላ በጣም ደነገጡ ከዛ ይህን ነገር ለሰፈር ሰው ካልተናገር ካላደርገውም እናትያ ትበላኛለች እናትያ በመተት ነው የምታስረኝ የማውቀው ነገር የለም ማለች ቀጥታ ለራሷ ነው የጀም ንብረቱ በእኔ ስም ምንም የሚመጣ ነገር የለም ከዚህ በኋላ ቤት እዚህ ቤት እንት መጫ አልፈልግም ብዬ ነው ማግዳት ቤት ውስጥ ያለችው የቤት ሰራተኛ ነች እሷን ማስወጥቼ ሌላን ማስገባት የቤት ሰራተኛ ከእሷ ጋር ሚስጥረኛ ነች ልጅቷ ጨርሰ ሁሉ ነገር ጨርሰ በይፋ በሰፈር ሁሉ ከታወቀ በኋላ ነው ቤት አልገባ ማለችው ሄደ የሰፈር ሽማግሌዎችን ሰበሰበ የተፈጠረው ነገር በሙሉ ተናገረ ሁሉም ገረመው በጣም ደነገጡ እንግዲህ የመሰለህን ተናግረሃል እኛ እውነት ይሁን ውሸት ይሁን የምናውቀው ነገር የለም ከአንተ እንደ ይች እቺ የምትላትን ሴትዮ ጠርተን እንዳናነገር አይመለከተንም ምን እንዲሆን ልጇ አባታለች በመኪና አደጋን የሞተችው አብርሃት አልሄድክም ተገልብጦን የሞተችው ስለዚህ የመሰለህን ነገር አድርጋሉት ግን እኛ አውቃን ልልል ችግር የለው መቃ ተደርተናል አሉት ግር ገባው የሰፈር ሽማግሌ ይሄ ነገር እንዲያውቅ ያደረገው ሴትዮ መሰት እንዳታደረግም አደለም የዚችኛ ልጅ ፈቃድ ለመጠበቅ ሲል ነው መግባት ፈልጋለች ልጁ ልታገበው ፈልጋለች አይደለም እዛ ቦታ መግባት ንብረቷ ሀብቷ እድሏ እንደሆነ ተረድታለች ይሄ ነገር በሆነ በስምንተኛ ወሩ እዛ ግቢ ውስጥ ገባች ሄደች ሚስት ሆነች ቤቱን ወረሰች እንዲያውም ስሙን አዙሮ እንዲያውም በባልና በሚስት ስም ሳይሆን በእሷ ስምን ያዞረላት እኔ ምንሻለሁ አላት በ አንቺ የቤተክርስቲያን ሰሆነ የእግዚአብሔር ሰሆነች ባል ልታደረግኝ ከፈለግሽ እቀመጣለሁ ባል ልታደረግኝ ካልፈለግሽ ግን ይሄን ቤት አልፈልገውም ድጋሚ አልጋ ላይ ተሳቅቀ መኖር አልፈልግም እኔ ስፈራን የኖርኩት ስፈራን በጣም ከባድ ነው እና በልጁ ቦታ ሆናቸው ይሁት አልጋ ላይ አድረው ነው የሚለው በጣም ከባድ ነው ታጓራለች ትጨዋለች ድምፁ አይቀየራል ነው የሚለው የሞተችው ሴትዩ አልጋ ተቀየረ የሰፈር ሰው በሙሉ እዛ ግቢ ውስጥ ተጠራ ይችም ሴትዩ አለች እዛው አስቡት እግዛ ውስጥ ተጠራች መጣች አየች ሁሉ ነገር አስተዋለች በዛው ሳምንት ውስጥ እቃዋን ጥርቅርቅ አጋውጥታ ሌላ ቦታ ተከራየች የልጇ ገንዘብ ግማሹ ገንዘብ ማንጋን ያለው ሴትዩ ጋን ያለው የልጇ ገንዘብ ማለት ነው በዛ ሀብት ንብረት ኮንዲሚኒየም ባለሶስት መኝታ ክፍል ኮንዲሚኒየም ገዝታ ገባች ሰፈሩን ጥላ ወጣች በቃ እናት ክፉ ሴትዮ ማለት ነው ወጣች ሄደች ኮንዲሚኒየም ተከራይ ገዝታ ሊገባችሁን የተባለው ከዛ ሰፈሩ ሰላም ሆነ ሰፈሩ ሰላም ሆነ ስላችሁ ምንድነው ስጋት ማለት የስጋቱ ሰላም ስጋት ነበረባቸው የሆን ነገር ይፈጠራል ብለው ከዛ በህዝብ ፊት ተናገረች እንዲህ አድርጋኝ እንዲህ አድርጋኝ እንዲህ አድርጋኝ ትምህርት ቤት ደብተር ላይ እንደዚህ ተደርጎ እድል ይተወስዷል በመጨረሻ ሰዓት ደግሞ የሆቴሉ አስተናጋጅ እዛ ቤርጎ ተኝተው በነበሩበት ሰዓት የሆቴሉ አስተናጋጅ የነገራትን ነገር አስታወሰች ቅድም ያልነገርኳች የረሳውት ቤርጎ አስገብታ ግንባሯን ላቧን ጥርግ አድርገች ነገር ያቸዋለሁ በዛ ቅጽበት በር ተከፍቶ ነበረ ምግብ ምንድን ስሙ ያዘች ነገር አዛ ነበረ እሱን ሊያመጣ ሲገባ ግንባርና ግንባሯን እንደዚህ አድርጎ ሲላት አይታለች ስትላት ሁለቱ ግንበር ና ምናም ብሎ ደንግጦ ተመልሶ ወጣና በሌላ ጊዜ ይህ አስተናጋጅ አግኝቷት አንቺ የቤት ልጅ ሆነች መዘምራን ሆነች ሌዝቢያን ነሽ አላት ደነገጠች እንግዲህ ከቆይታ በኋላ ነው ያወቀችው በጣም ቆይቶ ማለት ነው እንዴ ምንድን የምታወረው አለችው እንዴ አንቺ ቤርጎኛ ቤርጎ መተች ከንፈር ለከንፈር ተተሳሰሚ ያላየውሽም ማለት አያችሁ ለሱ የመሰለው ከንፈር ለከንፈር እየተሳሰመች ነው የመሰለው መናረ ባክ ምን ማቀ ነገር የለም ምን እኔ ጭራሽ ከንፈሬን ተሳመኝ ተሳመኝ ማቀ ነገር የለም እንዴ ጎንበስ ብላ ስትስምሽ ስትልሽ ነው አለ በኋላ ነው አሁን ስትጠመቅ ነው መንፈሱ የለፈለፈው ግንባርና ግንባር ተነካክቶ እንደዚህ እንደዚህ ሲል ግንባርና ግንባር ተደርጎ በላብ እንደዚህ እንደወሰደችባት የታወቀው እንጂ ልጅቷ በእውነትም ስማኛለች ብላ ነበር ያሰበች ልጁ ሲናገር በስምአን ወደ መንፈስ ቅዱስ እኔ እንዲ ተገናኝተኛለች ማለት ነው ምናም ብዬ በወቅቱ የነበረውን ስላላስታወስኩኝ ከቆየ በኋላ ስለሆነ የሰማሁት ወይኔ በቃ ተደፍር ያለው በአርቲፊሻል የወንድ ብልት ተደፍር ያለው ብላ በጣም ደንግጣ ነበረ ምድ ነው የሚባለ የሆነ ስም አለዋሉ ወይደሞ ተት ምንም አያስፈልግም በቃ መጥፎ ሴት ነበረች ማለት ነው ብላ በጣም ተናዳ መታ እናቱ ጋር ትናገራለች በስማ ብሎ እናትየው ደንግጠው ወይ ይሁን በዚሁ በሚስጥር እያዝ ሲባል የወልህን ወንድሜ እንደዚህ አርጋኝ እንደዚህ አርጋኝ የወልህ አሁን የእሷን ቤት ወርሽን ያለሁት እሷ ደግሞ በእድላይ እንደዚህ አርጋ በጣም ደነገጣለች አሁን ማለት ነው ይሄ የካፌ ሠራተኛ ወይም የቤርጎ ሰራተኛ አስቡት በቤት ክርስቲያን አግኝቷት ነች ይመዘመራል አስታውሷት መልኳን በትክክል እንደዚህ የተገለበጠባችሁ ሰዎች የላችሁም ብዙ ጊዜ ያላደረጋችሁት ነገር አድርጋችሁ አልተብላችሁ በሀሰት ተከሳችሁ በሀሰት ምንም ባላደረጋችሁት የእውነት እንዳደረጋችሁ ተቆጥሮ እስካሁን ድረስ እንደወንጀለኛ የታያችሁ ሰዎች አላችሁ እግዚአብሔር ፍርዱን ይስጥላችሁ ለእናንተ ምን እንደሆነ ባላቀውም በጣም ብዙ ችግር አለ በየቤቱ ማለት ነው አሁን እሱን አደለም ወደዚህኛው እንመለስና ልጅቷ የተወሰደባትን ላብ አገኘች ወገቧ እስኪቆረጥ የሰራችሁ ነገር አይደለም ምንም አይነት ነገር ተራራውታ ገደል ወርዳ ወይም ደግሞ በቃ ምን አድርጋ ምንም ምንም ያደርገችው ነገር የለም ግን ከሰውነቷ የወጣው ላብ ማለት የልጅቷ እድል የልጅቷ ጸጋ ስጦታ መሆኑን እግዚአብሔር ሊያመለክተን ሲፈልግ በእሷ እድል የተሰራውን ቤትና ንብረት ሙሉ በሙሉ አስረከባት እግዚአብሔር አይገርማችሁም ከዛ ልጅ እዛ ቤት ውስጥ ሙሉ ፍሎር በቃ ሶስተኛውን እንግዲህ ጂፕላስሪ ነው የታችኛውን ሙሉ በሙሉ እንግዳ መቀቢያ መካከለኛውን ደግሞ ምናርገችው የመኝታ ክፍል የልጆችም ይሁን የእንግዳም የቤት በሙሉ እንዳለ መኝታ ክፍል አድርገችው ሶስተኛውን የላይኛውን ደግሞ እንግዲህ አሁን ቅጄ ካለበት በላይ ማለት ነው ያለውን ሙሉ በሙሉ ጸሎት ክፍል አላደረገችው አንዱ ክፍል እንደዚህ ነው አንዱ ክፍል እንደዚህ ነው የተለያዩ እቃዎች የምታስቀምጥበት መንፈሳዊ ነገር ብቻ ትንሽ ቤት ነው እና ጓደኞቿን ታመጣለች የተቸገሩ ሰዎች ታሳደርበታለች በቃ ደግነቷ ጉልበተኛ ሆነ እስ ይህን ቃል ልገሙት ደግነቴ ጉልበተኛ ይሁንልኝ በል ውስ ጉልበተኛ ያደርግልን ደግነት ጉልበተኛ ከሆነ በህይወት የመኖር አቅማችን በመንፈሳዊ ህይወት ውስጥ ይሆንና ገነት መንግስት ሚያስለመወርስ አቅም ይኖረናል የዋህነት ቅንነት ቸርነት ደግነት ጉልበት እንዲኖረው እንለምን ጨካኝነት ክፋት ምቀኝነት ተንኮለኝነት ደግሞ ጉልበቱ ይድከም ያጋንንት ስራ ነው ከነ ሰራዊቱ ጥርስ ማፋጨት ወዳለበት ዘወት እርሳቱ ወደማይጠፋ ሲኦል ይግባ ከነ ክፋቱ ገባ ዝጅቷ ሞተች ይህን ታሪክ ስትሰማ እናትየዋ ምንትል ይሆን እናትየዋ የልጅቷ አናት እንደምትሰማ እርግጠኛ ነው ምክንያቱም ልክ እንደተለቀቀ ይሄን ገጠመኝ እንነግራት አለን ብለው ዚህ ይሄን ታሪክ የነገሩኝ ደግሞ ሰንበት ተማሪዎች ናቸው የነገሩ መጀመሪያ የዚች ልጅ ታሪክ የሚገርም ነው ሲሉኝ እውነት ነው ስላት ላጣራ ብዬ ሰፈር ሰው ተጠርታችሁ ነበር አዋዋሉ እናትየዋ ጋር ሄድኩኝ እንደዚህ ነው ብለው እያንዳንዱ ነገር ዘርዝረው ነገሩ ከዛ አጋጣሚ ደግሞ እግዚአብሔር ሲረዳት እንደው ታድዬ ታሪኳን ማቅረብ ጓጉቼ ነበረ አባ ግርማን የምትቃወም ሰንበት ተማሪ አደለችም አባግርማን አትቃወም ማለት የአባ ግርማን አስተምህሮ ወይም ደግሞ የሚፈውሱ ጸበል ቦታ ላይ የሚያድኑ የሚፈውሱ አባቶችን የምትቃወም ልጅ አደለችም ደግነቷ መልካም ስለሆነ ውስጧ የዋ ስለሆነ ቅንነት አመለካከት ስላላት ነው ይሄ ነገር የተቀበለችኝ እና እግዚአብሔር ማንን እንደሚጎበኝ በዚህ ማወቅ ይቻላል በእግዚአብሔር በቀል በእግዚአብሔር ስጦታ ብዙ ትምህርት መማር እንችላለን የተወሰደ ነገር ይመለሳል በማለዳ መያዝ ቁጥር አንድ መጽሐፍን በስጦታ መልክት የሰጠኋት ያው ላይ ስሜን ደስጦታ አርጌ ስሜን ጽፌ ሰጠኋት እና በቃ መጽሐፉን አነበበችው ከእሷ ይልቅ ባሏ በጣም አተኩሮ አነበበው ባሏ ደግሞ በጣም የዋህ ነው ምታወት በግ ግዚብሔር የባሰ ሁለት አንድ ባልና ሚስት ከአንድ ምንጭ ይቀዳሉ የሚባለው ደካ ወዱ አለምይሄ ነው ትልቁ ነገርና እግዚአብሔር መጨረሻ ላይ ከትክክለኞቹ ሰዎች ጋር ቤቱን ሸለመ ማለት ነው ያችኛ ስትሞት እና የግቢ ቤትሽን ውረሽ ብሎ አስገባት በጣም ይገርማል በድህነት ውስጥ የነበረች ልጅ ብር በወር ሁለት መቶ ብር ከደሞዟ ላይ ቆጥባ የምታስቀምጥ የነበረች ልጅ እንደ ትልቅ ብር ማለት ነው ሁለት መቶ ብር በአሁኑ ሰዓት እኮ ካፌ ገብታችሁ ሶስት አራት ሆናችሁ ወተትና ኬክ አትበሉበትም አንድ ወተትና አንድ ኬክ አትበሉበትም በጣም ትንሽ ብር ነው በአሁኑ ሰዓት ኮስቴን ዲማንድን እንኳን አያመጣጥንም ኑሯችንን ወጫችንንና ያለን ገንዘብ አይመጣጠንም ማለት ነው ስለዚህ እግዚአብሔር ስራውን ሰራ መጨረሻ ላይ ያገኘችውን ስጦታ ልንገራችሁ ልጅ አረገዘች ያችኛው ቢብሏት ነበር መካን ማን እንደሆነ ታወቀ ወለደች ልጇን ገና እኔ በነገራችን ላይ የሆነ አላቲኒስ የሚባል የፊልም ማህበር ነበረ ምናልባት አዲስ አበባ ያላችሁ በፑሽኪን አዳራሽ ፕሮግራም ነበረ እዛ አላቲኒስ የፊልም ፊልም ይገመገም ነበረ እዛ ላይ የነበራችሁ ሰዎች ምናልባት ይህን ፕሮግራም የምትከታተሉ ካላችሁ ከስር ኮሜንት ብታደረጉልኝ ደስ ይለኛል እና ያሬድ ሹመቴ ማለት ነው እነ ሚኪ ሚኪ ዛሬ አርቲስቶቹ እነሱ ነሱ ባሉበት እና ልጄን እቺ ልጅ አሁን እዛ አባል ናት በፊት የዛ ግሩፕ ውስጥ ትመላለስ ነበረ እና እንተዋውቅ ነበረ በዛ አጋጣሚ የኔ ልጅ ገና በተወለደች በ29ጠኛ ነው ዘቢብ ማለት ነው የዛ ፊልም ማህበሪያ አባል ያረኳት በወቅቱ በጣም ብዙ እንቅስቃሴ አረግ ስለነበረ በእድሜ ትንሹ ተብሎ የተመዘገበው 29 ቀን ነበር ገና በተወለደች በ29ኛ ቀኗ ነበር የዛ ፊልም ማህበር አበል ያርኮ የአላቲኒዮስ የፊልም ማህበር ሚኒሊክ ምናምን የሚባሉ በጣም ብዙ ሰዎች ነበሩእና የዚችም ልጅ ይችም ሴትዮ እዛም ተመዝግባ ነበረ እና ማህበሩ ቢኖር ኖሮ በጣም ብዙ ስራዎች ይህንን ነገር እንሰራው ነበረ ብላለችኝ በጣም ነው ይገረመኝ በፊልም መልክ ቢወጣ ደስ የነበረ ብላ ስትናገረኝ ምን ችግር አለኩ አሁን እኮ ከኒያሬድ ሹመት ጋር ተገናኝተሽ በፊልም መልክ መስራት ትችያለሽ በሰንበት መልክ ትችያለሽ ቀላል ነው ብዬ ነገርኳት አይ በቃ በዚህ በአንተ ቢቀርብ ይሻለኛል ብላ ነው ወደ እናንተ ያመጣ አስተማሪነቱን አውቃ የመምር ግርማ ጉባኤ ተካፋዮች ቢያዳምጡት ይሻላል ከመናፍስት ጋር በተገናኘ የነበረ ገጠመኝ ስለሆነ በአንተ ቢቀርብ ይሻላል ብላ ስላለችን ወደ እናንተ ያመጣሁት ጉባኤም መታለች በጣም አመሰግናሉ ስለመጣሽ ጥሬና ክብረሽ መተሽ በክብር ተቀምጠሽ ፕሮግራሙ ተካፍለች ስለሽ በጣም ደስ ብሎኛል ከነ ልጅሽ ማለት ነው አራስ ነች ልጇ ወንድ ልጅ ነው ስሙንም ቢንያም ብለዋለች እንግዲህ ቢኒያም ማለት ምን ማለት እንደሆነ ትርጉሙን አባታችን በደንብ አስተምረዋል የባካችሁን ለልጆቻችሁ መጽሐፍ ቅዱስ ሀይስ መጽሐፍ ቅዱሳዊ ስማውጡ ያ ማለት እግዚአብሔር ነው እንግዲህ ቢንያም አባታችን ሲያስተምሩ ስለ ፊደላት ሲያስተምሩ በጣም ብዙ ነገሮችን ዘርዝሩ አስተምረል። በፊደላት ላይ አንድ ቀን በደንብ ዘርዝረን እንማመራል እያንዳንዱ ፊደል ሲናገሩ እንደ አዲስ ነው ማዳምጠው ያው ምንም የተማርነው ቢሆንም እሳቸው ግን የበለጠ ከእሳቸው ሲወጣ ደግሞ ብዙ ሚስጥራትን እያመሰጠሩ ስለሚያመጡት የማናቀቡን በጣም ብዙ ነገር እየሰኩን የሚያመጡልን በቁጥርና በፊደል ላይ ብዙ ነገር ይናገራልና ለልጇ ብንያም ብላ ስማወጥታለታለች የት እዛው ጉባኤ መካከል መምህር ብንያም ብለው ሲናገሩትም ትርጉሙ ሲናገሩ ብንያም ብላ ስማወጣችለት እዛው ማለት ነው ስለዚህ ብንያም ሆኗል ማለት ነው ትርጉሙ የልጁ ስም ብንያም ሆኗል በጣም ደስ ብሎኛል ጂ ፕላስትሪ ስለተሸለመች ወይም ደግሞ ስለወለደች ብቻ አይደለም እሷም ሰው ሆኝ የተቆጥሬ አለችኝ ሰው ሆኝ እንደ ሰው ቆጥሮኝ ተበቀለልኝ ግን ገሏት አልነበረም መበቀል የነበረበት ግን መሆን ያለበትን ስላደረገ ምንም ማለት አልችልም ያለችው መሆን ያለበትን ነገር አድርጎታል እግዚአብሔር በጣም ግፍ ሲበዛ በእንደዚህ አይነት ነገር ለምንቀጣው ቤተሰቦች እና መተት የምታደረጉ ተንኮል የምታስቡ እግዚአብሔር ይገሰጸው መንፈሳችሁ ላዩ ላለው መንፈስ ላችሁ መንፈስ ይገስጽባችሁ ይገስጽላችሁ ሌላ ምንም የምናገረው ነገር የለም እግዚአብሔር ተበቃ አምላክ ነው ትንቢታ ሀጌ ትንቢተ ሆሴ ላይ እግዚአብሔር በቀለኛና ተበቃይ አምላክ ነው ታዳጊ እና ተበቃ ነው ይላል እና በቀል የእግዚአብሔር ነው ሰው መበቀል የለበትም ላባችን ዞሮ ቤትም ቦታ ቢሄድ ተመልሶ ይመጣል በዚህ አጋጣሚ መደምደሚያ እንዲሆነን ከእናትዮዋ ጋር ያወራ ነውን ነገር ልንገራችሁ እናትያ በጣም ከባድ ችግር ነበር ያሳለፉት በህይወት ዘመናቸው ከዚህ ሴትየዋ ጋር ማለት ነው የተጣሉበትን ነገር ልንገራችሁ በጣም ከባድ ጸብ የተጣሉት በባል ነው የተጣሉት በባል ባሎቻቸው በባሎቻቸው የተጣሉት እና ባሎቻቸው ሁለቱም ሰካራሞች ነበሩ ወደ ጠጅ ቤት ሲሄዱ በሰላም ይሄዱና ሲመጡ ግን እየተጣሉ እየተደባደቡ ምን ሆነ የመጣው የመጣሁ ሲባል እሱ መታኝ እሱ መታኝ ነው እንትን እና በዚህ የተነሳ አብረው እንዳሄዱ ከልክለው በሆነ ጊዜ ላይ የዚችን የጠይሟ ልጅ አባት ያርፋል ያው በህመም ምክንያት ነው ያረፈው ስለዚህ ጸባቸው እየከረረ የመጣው በባል ምክንያት ነው ነው ልናገር በማልችለው ብልግና ማለት ነው ልናገር ብልግና አለ ከዛ በኋላ የጠይሟ ልጅ ልጅናት ስቃያቸውን ህማቸውን ተሸክመው ጸጥ ብለው ቁጭ ብለዋል ብዙም ገበና ማውጣት ስላልፈለግ ነው ቤተሰቦች እነሱ እኳ ቢፈቅዱም ግን ጥሩ አይደለም የእናቶች ገበና አይወጣም ደስ አይልም ስለዚህ በቃ ያንን አስቀምጠው ዝም ብለው ነው ያሉትና ጎረቤትም በቃ ዝም በሉ ዝም በሉ ተብሎ ጸጥ የተባለው ለዚህ ነው እንዲወራ የማይፈለገው እንዲቀራረቡ የማይፈልጉት በዚህ የተነሳ ነው ወደ ራሳችን ስመጣ እስቲ በህይወት ዘመናችሁ የማንን እድል ወስዳችኋል መተት ያደረጋችሁ እድል የወሰዳችሁ ሰዎች ሆቴል የከፈትክ ወንድሜ ወይም ካፌ ወይም ሬስቶራንት ወይም የተለያየ ንግድ ቦታ ያለህ ሰዎች ወደ አንተ ሆቴል ወይም ወደ አንተ ንግድ ቦታ እንዲመጡ መተት አድርገህ ከሆነ እቃ የተገዛው ወይም ያዘጋጀው ነገር የተወሰደው በመተት ኃይል ነው ያ ማለት በመንፈስ በርኩስ መንፈስ አይል ነው ያ መንፈስ ወደ የሰው ቤት ገብቷል አንተም ቤት መንፈስ አለ እቃውን ገዝተው ሲሄዱ ተከትሏቸው ነው የሚሄደው መንፈሱ ለምን ሲባል ተከትሏቸው ካልሄደ በሌላ ቀን ሊገዙ ወደ አንተ ቤት ስለማይመጡ ነው አስተውል አስተው መተት ያደረግሽ ድግም ለቡቲክሽ ለሆቴል ለካፌ ለተለያየ ቡና ጠጡ ምናምን ጫት እየቀጠቀጥሽ ጫት እየጨመቅሽ ቡና ጠጡ ላይ እያደረግሽ ህዝቡን ጫት የሚጠጣ ሰው ያደረግሽ በጣም ብዙ ሴቶች ብዙ ግፍ እየሰራችሁ ነው ኑ ቡና ጠጡ የሚል በየቦታው ይከፈታል እሷ ጋር ቡናው አሪፍ ነው እየተባለ ልክ ስድስት ሰዓት ሰባት ሰዓት ላይ ያዛጋ እያንጠራራህ ነው የምትሄደው እዛ እንደ ጊዜ በጣም በእውነት ደነገጥኩኝ በቃ በሁሉም ቦታ እንዳለ ቦታ መጥቀስ አልፈልግም ሁሉም ቦታ በሉት ቡና ጠጡ ተብሎ የሚፈላበት ቦታ ላይ ጫት ተጨምቆ ይጨመርበት አልተባለ እንዲመረቅኑና ሶሰኛ እንዲሆኑ ረግፍ ነው ባካችሁ እንዲህ አድርጋችሁ የሰበሰባችሁት ገንዘብ የትምህርት ቤት ዩኒፎርም መግዣ ስንዴና ጤፍ መግዣ ሆኖ ዳቦ መግዣ ሆኖ ልጆቻችሁን ታበሉበታላችሁ። የረጋ ቅቤ ጉልበት ላይ ሄዶ የሚቀመጥ ወገብ ላይ ሄዶ የሚቀመጥ ጭንቅላት ውስጥ የሚቦካ ምላስ ውስጥ የማይጣፍጥ የረጋ ቅቤ በጨጓራ ሲድ ማይፈጭ ሲድ ማይፈጭ ዘይት ምንም የማይቀልጥ ዘይት ማለት ነው እንግዲህ ይሄ ኦሊቪያ የሚባለው ሱፐር ማርኬት የሚሸጠው እንኳን ይሻላል እሱ በቃ አይረብሽም ይሄ የረጋው ዘይት ከአረብ ሀገር ምን እንደሆነ ማይታወቁ ሲቀልጥ ብቻ የሚታወቁ ነጩን ዘይት አድርገህ ለሆቴል ትሰጥና ሆቴል ውስጥ በጅምላ ታበላና ህዝቡን በዚህ እቤትህ ግን በነጠረ ቅቤና በምርጥ ዘይት ነው ለልጆች የምታበላው እውነት በትክክል ይሄንን ዘይትና ይሄንን ቅቤ ግን የገዛህበት ገንዘብ እዛ ጋግፍ የተሰራበት ገንዘብ አይደለም እህቴ አንቺም የትም ቦታ ብትሆኝ ምንም አይነት ንግድ ውስጥ ብትሆኑ ያደረጋችሁትን ታውቃላችሁ ወይም ደግሞ እናንተ ሳታቁ ባላችሁ ባል ሳያቅ ሚስት ታደርጋለች። ገበያዊ ይደራል ሚስት ቦታ ላይ ተቀምጣ ምንድን ይሄን እስቲ ይሄን ምጡ ይሄን ይባላል ባል ግን የሆነ ነገር አርጓል ወይም ደግሞ ባል ሱቅ ላይ ሚስት ደግሞ የሆነ ነገር አርጋለች ወይ ተስማምተው አድርገዋል ከዛ በኋላ በዛ ገንዘብ ምንድን ነው የምታደረጉት የማንን ላብ ነው የምትወስዱት የማንን እድል ነው የምትነጥቁት በመሰረቱ መላእክት ሳይሰጡም እንደ ነገር እስቲ አንድ ጥያቄ ልጠቃችሁ ሰይጣንን ይህን አድርግልኝ ብላችሁ ስትለምኑት ቅዱስ ሚካኤል ይህን አድርግልኝ ብላችሁ ስትለምኑት ሁለቱም መላእክት ናቸው ይሄኛው የወደቀ መላክ ነው ይሄኛው ደግሞ የመላእክት አለቃ ቅዱስ ሚካኤል ነው የትኛው ነበር እንዲሁም ቶሎ ፈጥና ደራሽ የሚሆነው ብታማኝ ብትሆኑለት ይህ እኮ የወደቀ መላክ ነው ለምድ ቶሎ የሚደርስላችሁ ሊጥል ስለሚፈልግ ነው ቅዱስ ሚካኤል ደግሞ ቶሎ የማይደርስላችሁ ለምንድ ነው በኃጢአት ስለተጋረድን ትግስት አስተምረን የማይጠቅመን ነገር ከሆነ ቶሎ ስለማይሰጠን የማይሆን ነገር እንለምነዋለን እንደ ከዚች ሀገር አስወጣኝ በቃ ካስወጣኝ ስለቴን አስገባለን ላለን ከኢትዮጵያ ለመውጣት ስለት እናስገባለን ስለት ከኢትዮጵያ ለመውጣት ዝም ብለን እድሉ ከተሳካ መውጣት ነው እንጂ ከኢትዮጵያ ለመውጣት ስለት ትሳላላችሁ እሽ እንዴት ሰው ተበቀልልኝ የእሷን ነገር መጨረሻዋን አሳየኝ ተብሎ ስለት ይሰራል የቤተክርስቲያን በር ሄዶ ዘግቶ መምጣት እንደው ይው በሩን ጨብጫ ሉ በሩን ዘግቻ አለው አንዳንድ ሰዎች አሉ በር ሲዘጓጭ እ ደምደም ዘጉት አልኩኝ ስወጣ ቶኝ ቶኝ ቅዱስ ሚካኤል ፍረድ ው በር ዘግቻ አለው የእሷን ነገር በቃ ጨርስ ጨርሻ አለው ብሎ በሩ እንደዚህ ግጥም አገ ይዘወታል አረሉጣበት ብዬ በሩን ከፍቼ ነው የወጣሁት እንደዚህ ያደርጋሉ አንዳንድ ሰዎች ምን ማለት ነው እናንተ ተበቀልልኝ ስትሉ እናንተ ሳይበቀልም እናንተ ቤት ያለው የመድን ያለም ጎረቤትሽ ቤት የለ እንዴት ነው ሰውን ተበቀልኝ የሚባለው ራሱ ነው እግዚአብሔር የሚፈርደው ፍረድ ነው የሚባለው እንጂ ሲፈርድ ራሱ ይፍረድ ከፈለገ ግድር ከፈለገ ያስተምር ከፈለገ በንሳ ይመልስ እግርን ሽባ አድርጎ ከፈለገ ወገብን ይዞ ቁጫጎ ወንጌልን ያስተምርል ያስኮሞክመል አልያዝ ስትለው በየናይት ክለቡ የጨፈርክ ስታስቸግረው ዊድህን ስትወስድ ወይም የተለያየ ሀሺሽ ስትወስድ መከራህን ስትበላ እግዚአብሔርን አልያ ስትለው እንደሚምሎ ጨለጭ አሳ ወይም ውሃ እንደነካው ሳሙና ስትምሎ ጨለጭበት አልያ ስትለው ወይ ወገብን ወይ እግርን ይሰብርህና ወይ አይምሮህን ይዘዋል ወይ ገንዘብን በሆነ ነገር ይቆልፈውና ቤት ውስጥ ቁጭ ስትል ቃሉን ቀስ እያልክ ስትሰማው ስትሰማው እግዚአብሔር አመሰግንሃለሁ እንኳንም ድሃወኝ ያወቅኩ እንኳንም ተይዥ ያወቅኩ እንላለን አይሻልም በመተት ኃይል በስልብና ኃይል የሰውን ላብ በመውሰድ በሌብነት ኃይል በመናፍስት ማለት ነው ሰይጣንን ጠርተን የምናገኘው ገንዘብ የባንክ ቦካችን ውስጥ ቢገባ ገንዘቡ ቢወጠር ኬሳችን ቢወጠር በየቀኑ በግ አርደን ብንበላ በየቀኑ ልብስ ብንቀያይርና ምርጥ ምርጥ ቤት ውስጥ ብንኖር ያኔ መሰለ አልጋ ላይ ቆሻሻ የሆነ ስጋችንን አስተኝተን የቀዠት እንቅልፍ ከምናይ ጎዳና ላይ የወደቁትን ወንድሞቻችንን ብናበላበት እግዚአብሔር ይቅር ይለናል ጎዳና ላይ የወደቁ በየቤቱ ገንዘብ አ የተቸገሩ ስንት አሉ እንደው ጎዳና ላይ ያሉት እንኳን ይሻላሉ ሲነጋ አባባ ለዳቦ ምናምን ሲሉ ይሰጣቸዋል ቤት ኖሮት የተሰቃየ ሰዋለ ቤት ኖሯት የምትበለው ያጣች በቀን አንድ ጊዜ ሽሮ መብላት ያቃታት ዳቦ መብላት ያቃታት ስንት ሰው አለ አንተ የግፍ ገንዘብ ተሰበስባለ ወይም አንቺ የግፍ ገንዘብ ተሰበስቢና ከዛ ዘመዶችን ጠርተሽ ጉስኪ ትራጫለሽ በየናይት ክለቡ ብር ትበትናለህ ስንት ገንዘብ ያልቃል ስጥ ችግር የለውም ግን የዛን ያክል ደግሞ ለድሃ ስጥ ስትባል ደግሞ እጅ ይያዛል ዣንጠላ ተዘቅዝቆ ሳንቲም ሲለመን ጀመራቸው ደግሞ ይባላል ይሄ ነው ሌላ ነገር የለው ስለዚህ የግፍ ገንዘብ ምልክት በአይምሯችን ውስጥ የሚያመጣው ይሄ ነው ግፍ የግፍ ገንዘብ ከሆነ ለመስጠት አንችልም እንደገና ደግሞ በጣም የምንበትነው ገንዘብ ምን ገንዘብ ነው የውርስ ገንዘብ ነው ያለፈንበት ላባችን ያልሆነ ገንዘብ የሰው እድል ተወስዶ ከሆነ በተለይ የውርስ ገንዘብ የሰው እድል ተወስዶ ወይም የተዘረፈ ገንዘብ ከሆነ ሲበተን አይታይም የባለስልጣን ልጆች የባለ ሀብት ልጆች ይህንን ትምህርት የምታዳምጡ አስተውሉ ትልልቅ ስልጣን ላይ ያላችሁ አባቶች ልጆቻችሁን ምን እያረጋችኋቸው እንደሆነ አስተውሉ ልጆችም ደግሞ እናትና አባቶቻችሁ በምን አይነት ህይወት እያሳደጓቸው እንደሆነ አስተውሉ ገንዘቡ የድሃ ገንዘብ ከሆነ በግፍ የተሰበሰበ ገንዘብ ከሆነ አንተ የመበላሸትህ ምልክት እሱ ነው የመበላሸትህ ዋናው ተጠያቂው ገንዘቡ የመጣበት መንገድ ነው የባለስልጣን ልጅ የባለ ሀብት የነጋዴ ልጆች የትልልቅ ፎቅ ባለቤቶች ምንም አይነት ስራ ሳይሰሩ ለልጆቻችሁ መኪና ገዝታችሁ በዩናይት ክለቡ ሲጨፍሩ ፓሪ ዴ ፓርቲ የተለያየ ቦታ ሲሄዱ ሲዝናኑ የሚወሩ ልጆች ያሏችሁ ወይም እናንተ የምትዝናኑ ልጆች አንድ ሰከንድ አንድ ደቂቃ ወይም አንድ ቀን በዛ ከተባለ ማለት ነው ዝም ቤተክርስቲያን ግቢ ቁጭ በሉና ምን እየሆንኩ ነው ብላችሁ አስቡ እርግጠኛ ነኝ ለመበላሻታችሁ ተጠያቂ የአባትና የእናት ንብረት ወይንም የእናንተ ገንዘቡን አያያዝ አለማወቅ ነው የሚሆነው ያም ሆኖ ግን የግፍ ገንዘብ ነው 9ና 8 የሚያበዛው የግፍ ገንዘብ ነው የሚያንቀሸቅሸው ያባትታል ያቃዣል አሁንም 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 ስጋ ጉቦ ለምዷል

ይሁሊ የግፍ ገንዘብ እንደዚህ ነው የሚያንቀሸቀሸው የተበላ ገንዘብ ይበልሃል ህይወትን እድልህን ወልደህ እንዳትስም ዘርተህ እንዳትቅም ቤተክርስቲያን ምተ እንዳትሳለም እግዚአብሔርን እንዳታልም ግነት መንግስሰሚያትን እንዳትወርስ ያበላሻል ህይወትህን ምስቅልቅልህን ነው የሚያወጣው ድሃ ወነብት ኖር አንዲት ነጠላ ጫማ የ18 ብር የሰ 30 ብር የምትሸጠዋን ይሄ ሸበጥ ሲሊፐር የምትባለዋን ነጠላ ጫማ አድርገህ ምስኪን የሆነ ሰላም ብትሆን ይሻላል የሚገርም ስኒከር አድርገህ ነፍስህ ከምትገማብህ የሚገርም ልብስ የሚገርም ጫማ ውድ ውድ የሆነ ልብስ ለብሰ ነፍስህ ከምትሸትብህ አለምን በሙሉ የሚገዙ ሰዎች ነፍሳቸውን ቢያጎሉ ይጠቅማቸዋል እንደሚለው ወነት ንምል ሆነህ ጎመን እየበላ ከዳጋ ተቀምጠ ብትኖር ይሻላል ጮማ እየቆረጥ ከሀብታም ጋር ከምትቀመጥ ያ ማለት በግፍ የተሰበሰበ ገንዘብ ከሆነ ነው የተባረከ አስራት የሚወጣበት ብር ከሆነ ሀብታም መሆኑ እንደ መጽደቅ ይቻላል ችግር የለውም አባየና ማየን ጠይቃቸው ስንት ኳሉ በጣም ንጹሐን ነጋዴዎች ንጹሀን ባለስልጣናት እኔ ማቃቸው አሉ ትልልቅ ትልልቅ ስራ የሚሰሩ በጣም በጣም የበረቱ አባቶች አሉ ከስንት አንድ ነው ግን በጣም ጥቂቶች ናቸው እንደዚህ አይነት ሰዎች ያሉት ከእያንዳንዱ ሀብት በስተጀርባ ብዙ ጉድ አለ እያንዳንዱ ፎቅ ፎቁ በሚሰራበት ሰዓት አንድ ሰራተኛ ወድቆ ይከሰከሳል ይባላል ደም ይገበርለታል ህንፃው ሲሰራ በግ ነበር ድሮ የሚታረደው የሆነ ቤት ሲሰራ በግ አሁን ግን ሰው ነው የሚወረወረው ወቃ ሞተች ይባላል አንድ ባሌ ለምትሸከም ሰራተኛ ማለት ነው በኋላ ደም ተገበረለት ህንፃው ከዛ በኋላ በቀን በቀን ሚሊየን ብር ነው ያስገባው ስለዚህ እባካችሁን የሰው እድል የሰው ገንዘብ የምትወስዱ ሰዎች እግዚአብሔር ይበቀላል ቂጣ ብቻ ብላ ተብሎ ከዶክተር ይታዘዝብሃል ወይ ድንች ወጥ ብቻ ተብሎ ትታዘዛለህ በሀብትህ በንብረት አትበላም አጠጣም አታጌጥም አትለብስም አለኝ ትላለ ገንዘብ ይቀመጣል አንተ ተሰበስባለህ ያልገመትከው ሰው መቶ ይበለዋል እነሆ በጣም ብዙ ንብረት ሰብስበህ ነበር ግን ማናቸው የሚበሉት ገንዘብህን ልጆችህ ከአንተ ገንዘብ ወስደው የተዝናኑ መስሎ ነው እንጂ ልጆችህ ራሱ ወስደው የሚበትኑት ለሌሎች ሰዎች ነው አንተ ታከማቻለ ልጆች የተዝናኑ መስሏቸው ይበትናሉ ይህ ብላ ይጠጣምን ችግር አሉ ይህንዳ ምን ይላሉ ውጤቱን ታየዋለ የሚገራርሙ መኪናዎች የሚገራርም ቤት ውስጥ ይኖራሉ መልካም ችግር የለውም ጥሩ ስነምግባር ካላቸው ጥሩ ህይወት ካላቸው እግዚአብሔርን የሚወዱ ከሆነ ፈሪያ እግዚአብሔር ካላቸው ከእንደዚህ አይነት ቤተሰብ የተገኙ ከሆነ ለምን በሚገርም መኪና በ20 ሚሊዮን ብር መኪና አይሄድም? ምንም ችግር የለውም የተባረከ ቤተሰብ ከሆነ ዋናው ግን ገንዘቡ የመጣበት መንገድ የግፍ ከሆነ የግፍ እጅ ሁልጊዜ ፊትለፊት የተዘረጋ ነው የሚሆነው አደለም በሰውየ ፊት ቀርቶ በምእመናን በጎረቤት በሰፈር በዩቱብ ጭምር ይታያል በዩቲዩብ እያየ ነው እግዲህ ስንት ፎቅ ያለው ስንት ፎቅ እየተወሰደ ስንት ቤት እየተነጠቀን ያለው በምን በምን የተሰበሰበ ገንዘብ እንደሆነ አገር ይወቀው ስለዚህ ቤተሰቦች እስ አሁን አንድ መሀል አንማማል ው መቤታችን እንግዲህ አብራነች ያለችው እናታችን መቤታችን ቅድስት ድንግል ማርያም ሆይ ከሴቶች መካከል ተለይተሽ የተባረክሽ ነች ተብለሻልና እኛንም ደግሞ ከአዛብ መካከል ተለይተን የተባረክን አድርጊን ቅዱስ ገብርኤል መቶ እንዳበስረሽ እኛንም መልካም ዜና እንዲያበስረን እድላችንን አስመልሽልን እድላችን ተዋህዶ ሃይማኖት ናት ከተዋህዶ ሃይማኖት አትለይን ገንዘባችንም አልጠቀመንም ዕድሜያችን አልጠቀመንም ሀብት ንብረታችን አልጠቀመንም ያለን እውቀት አልጠቀመንም ዘመዳችን አክስት አጎት ማንም ሰው አልጠቀመንም የምትጠቅመን ተዋህዶ ቤተክርስቲያን ውስጥ ያለችው ያቺ የምትዘጋጀው ቅዳሴ ላይ ያለችው የምንበላት ህይወት ናት የክርስቶስ ጋር ስለዚህ ከዛ አታሳጭን እድል ፈንታችን እጣትርታችን ስጋው ደሙ ነው ከዛ እድል ብቻ አትለይም ሌላው ህይወታችን ተነጥቀናል ተቀምተናል ነፍሳችንን አስመልሽልን በቅ ሌላ ምንም ነገር የለው እድላችን ተወስዷል ቤተሰቦች ስለነበረን ሰዓት ሁሉ የአምላካችን ስሜ ተመሰገነ ይሁን ወስባት ለእግዚአብሔር ወደ ድንግል ወለመስቀሉ ክቡር ለዘላለሙ አሜን